ላይ ከቨር ያልተደረገ ቃል ነበር ላንብበውና እስቲ እዛ ላይ ኮሜንት ብታደርግ እፈልጋለሁ። ምዕራፍ 2 ቁጥር 17 ላይ እንደዚህ ሚል ቃል አለ። ድል ለነሳው ከተሰወረ መና እሰጣዋለሁ፣ ነጭ ድንጋይንም እሰጣዋለሁ፣ በድንጋይም ላይ ከተቀበለው በቀር አንድስ እንኳን የማያቀው የሌለ አዲስ ስም ተጽፏል ይላል። ሶስት ነገሮችን ነው ምናየው። የተሰወረ መና ሚላለ፣ ነጭ ድንጋይ እሰጣዋለሁ ይላል፣ በዛ ነጭ ድንጋይ ላይ ደግሞ የተጻፈ አዲስ ስም ማንም ሰው የማያቀው ስም እሰጣዋለሁ ጽፋል ይጻፋል ይላልና እስቲ ምን ማለት ነው ይሄን ነገር በታብራራው መጨረሻ ላይ እኔም ኮሜንት አረጋለሁ። ግሩም ነው እቺም ባለፈው ሳምንት ያየነው ምትገርም ቤተክርስቲያን ነች ፔርጋሞን ናይተኖ ቴክኒካሊ ትንሽ አንደምልሽ ስለነበር ይሄንን አልከበራ ነገር አላደረገው ሲዘጋው የኮንክሉዥን ሳምሪ አድርጎ እንደ መዝጊያ አድርጎ የሚናገረው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ስለ ጆሮ ያለው ይስማ የሚለውን ከዚህ በፊት ስላተትን ለሰሚዎቻችንም ጊዜ ስለሌለን ይሄ ሚስጥር ምን እንደሆነ በኤፌሶን ቸርች ላይ ተቀሰነዋልና እዛ ቢያዩት እጠቁማለሁ። ከዛ ወዲህ ግን የሚገርመው ነገር ድል ለነሳው ይላል። ድል ለነሳው ኦቨርካመር ለሆነው ግን የሚገርመው ነገር ከተሰወረ መና እሰጣዋለሁ ይላል። አንድ ነገር አለ የተሰወረ፣ ከዛ ደግሞ መና ይላል። ይሄ የተሰወረ የሚለው ቃል ይገርማል። ተሰወረ hidden ልንለው እንችላለን። ነገር ግን there is a biblical expression, very semitic word, you know. አነጋገር ነው እና ይሄ አነጋገር መታየው ለምሳሌ አይሁዳውያኖች በዛን ዘመን ይገለጽላቸው የነበረው የሙሴ ስርዓትና አደራረጉን እና ህግጋቱ በሙሉ ለነሱ የተገለጸው። ስለዚህ ለሌላው ዓለም የተሰወረ ለኛ የሆነው ያባታችን አምላክ ያብርሃም የይስቅ አምላክ ብለው ያምናሉ። ተሰወረ የሚለው ነገር ይወዱታል። ለሌላ መብት የሌለው ሌላ ሊያዩ የማይችል ጌታ ኢየሱስም ይሄንን እኮ ይጣቀማል አይደል? በጣም እና ለዚህ ነው እንደውም exactly እንደውም በመዝሙረ ዳዊት 51ኛው ምዕራፍ ላይ ስታዩ ምን ይላል? የማይታየውን ስውር ይላል ጥበብ አስተዋወቀኝ ንሳ በገባበት ሰዓት ነው እና ልዩ ጥበብ ለኔ ገልጸዋል ይላል። እንደገና ጌታ ኢየሱስ ክርስቶስ ደግሞ ለሌሎች ያልተገለጠ ለሌሎች የተሰወረ ለናንተ ይላል። እንግዲህ ስውር እንደሆነ ያሳየውና ክብርነቱን ያሳያልና there is semitic expression as you know አሁንም የተሰወረው ይላል። የተሰወረ አንድ ልዩ ለእግዚአብሔር ልጆች ብቻ የሚሰጥ ብርሃኑን የጽድቅ ብርሃን ላዩ ብቻ መና እሰጣለሁ ይላል። መና ራሱ የሚለው ቃል ስታየው እስራኤሎች ይቀበሉት የነበረ ተአምረኛ ምግብ ነው። በሰው ያልተሰራ ኦኬ፣ በሰው ያልተሰራ ኒውትሪሽናል ቫልዩ አስገራሚ የእስራኤልን ህዝብ በምድረ በዳ ያጠገበ በምድረ በዳው ፀሐይ ላይ ዌል ኖርሽድ እንደሆነ ያደረጋቸው በሌሊት ቁሩር ብርድ በሚመታቸው ሰዓት ሁሉ መና ልዩ ምግብ ነበር። ችሏቸው ይሄድ የነበረ ነው። የግብጽን ምግብ የሚያስንቅ የነበረ ነው። እና ይሄንን ልዩ የሆነ የተሰወረ ሰማያዊ የሆነ በእጅ ያልተሰራ በእጅ ያልተከሸነ ኒውትሪሽናል ቫልዩ ሃይ የሆነ ክብር የሆነ መና እሰጣዋለሁ ይላል። ምን አይነት የተሰወረ። ስለዚህ ይሄንን እሰጣዋለሁ ይላል። ፔርጋሞን ቸርች ባለፈው ሳምንት አይተነዋል እንዴት እንደነበረች እና ድል የነሳው ደግሞ በንሳ ለገባው ነው። ስለ ንሳ በደንብ አይተናል ከራኛው ቁጥር ላይ 16 ላይ ምናምን ይሄንን ተክሳል። ስለዚህ ይሄ very deep on expression ነው። ዛሬም ለዚችኛው ቤተ ክርስቲያን ላማኞች ለዓለም ያልተገለጸ ለኛ የተገለጸ ስለሆነ አባት ሆይ ለነዚህ ለታናናሾቹ ስለገለጽክላቸው ምን አደርጋለሁ ይላል። አመሰግናለሁ ይላል ጌታ ራሱ ሲናገር። ዛሬም ለኛ ለዓለም ያልተገለጠ ለኛ የተገለጠ ስውር የሆነ ጥበብ ሰማያዊ የሆነ ደግሞ መና በሰው ያልተሰራ በቴዎሎጂ ያልተቀመመ በሰው ዕውቀት ያልሄደ በሰው ዕውቀት ያልተሸረበ ልዩ ስጦታ እሰጣዋለሁ ይላል። ዛሬም ይሰጣታል ቤተክርስቲያን። ይሄንን ያሳያል። እና ከዛ በኋላ ደግሞ ነጭ ድንጋይን እሰጣዋለሁ ይላል። ይሄ ደግሞ ጌታ ኢየሱስ ምንድነው አንዳንዴ በሚገባቸው ቋንቋ ባለው ሁኔታ ለተደራሲያኖች ያመለክታል።
ይሄንን አይቾ አድሎኝ ድሮ አርኪኦሎጂካል ሳይትስ ብዙ የግሪክ ምድሮች ላይ ይሄ ነበርና ባይብሊካል ሳይትስ ላይ ስለዚህ ለነጭ ድንጋይ ያለውኝና ምንድነው በዛን ዘመን ፓፒረስ የሚባል ፔፐር አለ እንደገና ደግሞ በፐርገሞን ከተማ ውስጥ ደግሞ የተሰራ ከቆዳ የመጀመሪያ ጊዜ የቆዳ ጽነ ጽሁፍ ብዙ የነበረው ሮማውያኖች ገና ኢንትሮዲስ ያደረጉት እዛ ነው የመጣው ነገር ግን ከዛ በፊት የነበረ ምንድነው ላንድ ታይትል ሲሰጣቸው በሮማውያን መታወቂያ ሲሰጣቸው ለምሳሌ እኔ እናንተ አሁን ፖሊስ ቢዘን ምንድነው ድራይቪንግ ላይሰንሳችን ስንሰጠው ምንድነው ሁሉ ነገር አድራሻችን አለ ማንነታችን እዛ ላይ ልቀር በዛን ዘመን ደግሞ ልክ እንደዛ ሆሎግራም ያለው የሮማዊነት ዜግነት ያለበት ልዩ የሆነ በነጭ ድንጋይ ላይ ኢንክሪፕትድ የሚሆን ስምህ ያለበት ትውልድህ ቦታ ያለበት የሚጻፍበት ነው እንደዚህ ብዙ አለ ይገርማል እዛ አርኪኦሎጂካል ቦታ አይቼዋለሁ ልክ እንደዚህ ደግሞ እኔ የምሰጠው ደግሞ እኔ ሪኮግናይዝ የማደርገው ከዛኛው ይልቅ ሮማዊነት በዜጋነት ከሚገኘው የበለጠ ነጭ ድንጋይ ላይ የምጽፈው ነገር ይላል እንደውም ኤፌሶን ላይ ስታየው የርስታችን መያዣ ነው ይላል ይሄ ርስታችን መያዣ የሚለው ቃል ምንድነው ላንድ ታይትልመንት መታወቂያ ማለት ነው እና ስም ይጻፋል ወንጀልም ከሰራ ራሷ ያቺ የምትሰጠው መታወቂያ ነጭ ድንጋይ ላይ እሷ ላይ ይጻፋል አሁን ግን ጌታ የሚለው እኔ የምሰጠው ሌላ አይነት ነው ይላል ነጭ ድንጋይ ስለ ድንጋዩን ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስም ስም ተጽፏል ይላል ይሄ አዲስም ስም በሌላም በእኛው ላይ እናያለን በሌሎቹ ምዕራፎች ላይ አዲሱን ስሜን እጽፋለሁ ይላል የአዲሱን ስሜን የሰውን ስም ሳይሆን የራሱ የጌታ ስም ነው ለምን የጌታ የኢየሱስ ክርስቶስ በኋለኛው ጊዜ አዳኝ የሚል ስም የለውም በኋለኛው ሲመጣ እስካሁን አዳኝ ነው መሲህ ነው ካህን ነው ራሱን ደግሞ በዚህ በምድር በሚገልጽበት ጊዜ እንጀራ ነኝ መንገድ ነኝ ምን ይላል ይሄ ሁሉ ይሻርና የነገስታት ንጉስ የሚል ስም ይሰጠዋል የሚመለክ እንጂ የሚያድን አይደለም በኋለኛው ዘመን ስለዚህ አዲሱን ስሜን ኢንክሪፕት አረግበታለሁ ይላል ይሄንን ለመግለጽ የሚፈልግ ሜሴጅ ነው ዛሬም ለክርስቶስ ኢየሱስ አማኞች በኋለኛው ጊዜ የሚሰጠን ዳይመንድ አይደለም ዶላር ከረንሲ አይደለም ቶክሲክ አሴት አይደለም ስምህም አይደለም ዘርህም አይደለም የአባቶችህም ዘር አይደለም ቋንቋህም አይደለም አመጣጥህ አይደለም የዳንክበት የተለወጥክበት በክርስቶስ ኢየሱስ አዲስ ዜጋ ያደረገ እንዲያውም ምንድነው ወደ ክብሩ መንግስት ምን አደረገን ይላል አፈለሰን ይላል የፈለስን እኛ ክርስቲያኖች ሁላችን የሚጻፍ ስም አለ እሱስ የጌቶች ጌታ የነገስታት ንጉስ አዲስ ስም አለ እንዲያውም ለዚህ ስም ኮ ነው የሚሰገደው አይደል እንዴ አሜን ይሄንን ሊገልጽ የፈለገ ስለሆነ የሚገልጸው ስለሆነ ይሄንን ኮንክሉዥን ሳመሪ ባለፈው ሳምንት አልተከስነውና እግዚአብሔር ይባርክ እንደው ጥቂት ነገር ብጨምር በዚህ ላይ አሁን ካልከው አንጻር ልክ አሁን እንደመታወቂያም ይጠቀሙበታል በጣም የሚገርመው ነገር ደግሞ ለምሳሌ በሮማውያን ዘመን እንደዚህ ስፖርተኞች በሚያሸንፉበት ጊዜ ዛሬ ሜዳሊያ ይሰጣቸዋል አይደል በዛ ዘመን ደግሞ ነጭ ድንጋይ ነበር የሚሰጧቸው ሮማውያን ማለት ነውና አንድ አሁን ካልከው ጋር ማለት የጌታ ስም ምን ያህል አቅም እንዳለው በአማኝ ህይወት ውስጥ አሁን እንዳልከው መቼስ መንፈሳዊ ነገር አይገባም ለሰው ስለዚህ መንፈሳዊውን ነገር ለማስረዳት እግዚአብሔር ምድራዊ ነገር መጠቀም አለበት አሁን ጌታ ኢየሱስ ያስተማረ ዘሪው ይዘራ ወጣል ምክንያቱም በዛ ዘመን አብዛኛው ህዝብ ይተዳደረው በግብርና ነው ስለ ኮምፒውተር ቢያወራ አይገባቸው ምክንያቱም አቆት አሁን አንድ ሰባኪ ሲናገር ዛሬ ቢመጣ ምናባት ጌታ ኢየሱስ የኮምፒውተር ምሳሌ ሊጠቀም ይችላል አለ አይ ቲንክ አይ አግሪ አሁን ብዙ በዛ ዙሪያ ሰው የሚገባው አሁን ስለ ግብርና እኔም ብትጠይቀኝ ከተማ ከተማ ስላደኩ አይገባኝ ይገባ ግን ልክ እንደዚሁ ነው ጌታ አሁን ይሄ ነጭ ድንጋይ አሁን ይሄ እንዳልከው መታወቂያ መሆኑ ነገሮችን ማስከፈቱና የሚገርመው አንድ ኮመንተሪ ይሄን ክፍል ሳጠና ያየሁት ነገር ይሄ ነጭ ድንጋይ ያስም ያለበት ድንጋይ ለዛ ለቪክቶሪየስ ለሆነው ላሸነፈው ሰው እነዚህ አሸናፊዎች የሚገቡበት የሚሰበሰቡበት ቦታ ላይ እሱን ያሳየንም ይገባው አክቹሊ ብዙ በሮች ከፍትለታ በጣም ልክ እንደዚሁ እንግዲህ
ጌታ ስሙን ነው የሰጠን፣ ስሙ ደግሞ ብዙ በሮችን ይከፍትልናል ማለት ነው። ለዚህ ነው ያልከን ያለው ማለት ነው። በትክክል እንዲያውም ምንድነው በዛን ዘመን ሮማውያኖች ዜግነት ከወሰዱ በኋላ ያ ነጭ ድንጋይ እንደ ክታብ ይሰራላቸዋል። ስለዚህ አሁን ሞብ ማፊያዎች ሲያገኙአቸው እንኳን አውጥተው ካሳዩት ሮማዊን የደፈረ ማለት ቅጣቱ በጣም አደገኛ ነው፣ ሮማዊ ዜጋን መድፈር። እንዲያውም ጳውሎስ ከተገረፈ በኋላ እኮ የሮም ዜግነቱን እዚህ ላይ አልተጻፈም፣ ግን ብዙ ጊዜ የሚናገሩት ግሪካውያኖች ሲናገሩ ሆሎግራሙን ነው የሚያሳየው አለ እዚህ ጋር ተሰርቶ የሚቀመጥ እና ሮማዊ መሆኑን የሚያሳይ ማለት ነው። የሚያሳይ ማለት መታወቂያ ነው፣ መድፈሪያ ነው፣ ደፍረህ የምትቆምበት ዜግነት ነው። ስሙ እንደዛ ነው። አሜን። እግዚአብሔር ስሙ የተባረከ። እሺ፣ ዛሬ ወደ ዛሬው መልእክታችን እንገባለን እና የቲያጥሮን ለተባለው ቤተክርስቲያን ወይም ለዛ መልአክ የተጻፈ ክፍል ነው። እሱን እናንብበውና ከዛ ቀጥታ እግዚአብሔር ይመስገን በጌታ ስም ትምህርታችንን እንቀጥላለን። የቻልነውን ያህል እንሄድና በሚቀጥሉት ጊዜያት በጣም ሰፊ ክፍል ነው እና መጽሐፍ ቅዱስ ያዛችሁ ከኔ ጋር አብራችሁ ታነባላችሁ እና እኔ ያነባውና አጭር ጸሎት ታደርግልናለህ። አማን። በጌታ ኢየሱስ ስም አነባዋለሁ። ምዕራፍ 2 ከ18 ጀምሮ በቲያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ አይኖች ያሉት፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል፣ ስራህንና ፍቅርህን፣ እምነትህንም፣ አገልግሎትህንም፣ ትዕግስትህንም ከፊተኛው ስራህ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእሷም ጋር የሚያመነዝሩትን ከሥራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ሥራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በቲያጥሮን ለቀራችሁ ትላለሁ። ሌላ ሸክም አልጭንባችሁም፣ ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ድል ለነሳውና እስከ መጨረሻም ሥራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ሥልጣንን እሰጠዋለሁ፣ በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ፣ የንጋትንም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እንጸልያለን። እግዚአብሔር አምላካችን ሆይ ቃልህን ደግሞ ልናነብና በዚህ ውስጥ ደግሞ ያለውን ነገር ልናጠናው በዚህ ተሰብስበናልና ቅዱሳኖች ደግሞ ወገኖቻችን በያሉበት ቦታ ባሉበት ይህንን በምናጠናበት ሰዓት ሁላችንንም ትባርከን ዘንድ እንጸልያለን። በመንፈስ ቅዱስህ የሚመረመር ስለሆነ ቃልህ ከፊደል ይበልጣል። ከፊደል ሁሉ ደግሞ የበለጠ ሆኖ ወደ እኛ ውስጥ እንዲገባ የልቦቻችን አይኖች እንድትከፍትልን ይህንን ቃል በጌታ በኢየሱስ ክርስቶስ ስም ባርክልን። እግዚአብሔር አምላካችን ሆይ የውስጥ ስሜቶቻችንና ሐሳቦቻችን አንተን እና ልጅህን ኢየሱስ ክርስቶስን እንድናየው የሚያረጋውን ከመንፈስ ቅዱስ የተሰጠ አስተማሪነት ይኖረው ዘንድ ዛሬ በዚህ ሰዓት በክርስቶስ ኢየሱስ ስም ይህን ቃል ባርክልን። አሜን አሜን። እሺ፣ አብራችሁን ይህን መጽሐፍ ቅዱስ እያጠናችሁ ያላችሁ ወገኖች እንግዲህ ሌሎች ጋር ይሄ መልእክት እንዲደርስ ሼር ብታደርጉ እናበረታታችኋለን። እንደገናም በዩቱብ ላይ እየተቀዳ ይሄ ትምህርት የአፕሎድ ይደረጋል። በዩቱብ ቻናልም ወደኋላ ያጠናነውን ሄዳችሁ መመልከት ትችላላችሁ። እንግዲህ ወደ ቲያጥሮን ወደ ተባለው ቤተ ክርስቲያን መልአክ የተጻፈውን መግቢያውን እስቲ እንመለከታለን። ከተማይቷን ምንድናት ይቺ ከተማ የሚለውን እንዳስሳለን። ጥቂት ነገር እናገርና አማን ስለ ከተማይቱ እንደ መግቢያ የሆነውን ሀሳብ ደግሞ አንተ ታካፍለናለህ።
እንግዲህ ቲያትሮን ያው እዚሁ አካባቢ አንድ ላይ ያለች ከተማ ናት እና ፔርጋሞን ከሚባለው ከተማ ወደ 45 ማይልስ ርቀት ላይ የምትገኝ ከተማ ናት። ከሰባቱ አብያተ ክርስቲያናት ወይም ከሰባቱ ከተሞች ትንሿ ከተማ ናት ቲያትሮን። ነገር ግን የሚገርመው ነገር ከሰባቱ ደግሞ ከተጻፉት መልእክቶች ረጅሙ ለቲያትሮ የተጻፈው ነው እና ምክንያት አለው በኋላ ቲንክ እንመጣበታለን እና ሰፊ መልእክት ነው ያለው። ከተማይቷ ግን ብዙ ትንሽ ከተማ ናት። ያው ብዙ ነገሮችም ያሉበት ከተማ ቢሆን እንደ ሌሎቹ ከተሞች አይደለችም። አሁን እንደ ኤፌሶን ለብዙ ነገር ሴንተር አልነበረችም ማለት ብዙ አሁን እንዲ አላደለም ይሄን ያህል አርኪኦሎጂካል ሲግኒፊካንስ ያላት ከተማ አልነበረችም ከነበሩት ከተሞች መካከል ማለት ነው። እና እቺን ቤተ ክርስቲያን ማን እንደመሰረታት በውል የሚታወቅ ነገር የለም። ነገር ግን አንዳንድ ክሉ ወይም አመልካች የሆኑ ነገሮችን እንመለከታለን። እና አንደኛው በሐዋርያት 16 14 ላይ በፊልጵስዩስ ከተማ ውስጥ የዳነችው ሊዲያ የምትባለው ሐረሻጭ የሆነች ሴት እዛ ስፍራ ላይ ከቲያጥሮን የመጣችው ይላል። እንግዲህ አንዱ ያለኝ መረዳት ምናልባት ባይ ዘ ወይ ሊዲያ በአውሮፓ ውስጥ ለመጀመሪያ ወንጌል የሰማችው እሷ ናት። አብሶሉት አክቹሊ የመጀመሪያው የአውሮፓ ኮንቲነንት ጌታን ያገኘችው ወንጌል የሰማችው ሊዲያ ናት። እና ልቧን ጌታ እንደከፈተላት መጽሐፍ ቅዱስ ይናገራል። እና የቲያጥሮን ከተማ ሰው ናት። እንግዲህ ምናልባት እሷ ሄዳ መስክራ ሰዎች ድነው ነው ቤተ ክርስቲያኑ የተመሰረተው የሚታወቅ ነገር የለም። ሌላው ምናልባት ሊሆን ይችላል ብዬ ደግሞ ማምነው ቲያጥሮን ለኤፌሶን ከተማ ቅርብ ናት። ያው አንድ አካባቢ ያለው ከተማው ስለሆነ በኤፌሶን ከተማ ውስጥ ጳውሎስ እዛ ነበረ። ያው ስለ ያንን ክፍል በደም ስናጠና አይተነዋል። ብዙ አመት እዛ ቦታ ላይ ተቀምጧል። በኤፌሶን ውስጥ በጣም ትልቅ ሪቫይቫል ነበር። በጣም ትልቅ ሪቫይቫል ስለነበረ ከዛ ሪቫይቫል የተነሳ በኤዥያ ያሉ ህዝቦች ሁሉ ግሪኮችም ሆኑ አይሁዶችም ሆኑ አሕዛብ የእግዚአብሔርን ቃል ሰሙ የሚል ቃል አለ። እዛ ሐዋርያት ሥራ 19 ላይ ስትመለከት በጣም አስገራሚ የሆነ የእግዚአብሔር እጅ ይገለጥ ነበር፣ ወንጌል ይሰበክ ነበር። እና ሪጂናል ኢምፓክት ነበረው በኤፌሶን የነበረው የወንጌል ሥራ። ምናልባት ከዛ ወደዛ ሄዶ ሰዎች አገልጋዮች ነው የተመሰረቱት አናቅም። እና ግን ይሄንን ካልኩኝ እስቲ አንተ ደግሞ ስለ ከተማይቱ ስለ ባክግራውንዱ ጥቂት በለንና ወደ ዋናው ሐሳብ እንገባለን። ጌታ ይባረክ። ግሩም ፓስተር፣ ጥሩ ነገር የገለጽከው። መቼም ማፕ ዋን ላይ እንደምትመለከቱት አሁን ማፕ ዋንን እዛው ስክሪኑ ላይ ታይታላችሁ። እንግዲህ ማፕ ዋን ላይ እንደምታዩት ከተማው ላይ ኢንዶ ዩሮፒያንስ ማለት በዛን ዘመን አሁን እኛ ጋር አቦሪጅናል ሳልሆን አይደለ? ልክ እንደዛ ደግሞ ኢንዶ ዩሮፒያን ውስጥ ደግሞ የነበሩ አቦሪጅናልስ ላይክ አሁን ሬድ ኢንዲያን እንደሚባለው ማለት ነው። በጣም ሰፊ ዘር ነው እና እዛ አካባቢ የነበሩ ናቸው። ለምክንያቱም የወንዝ ወሽመጥ አለ። ሁለት ትልልቅ ወንዞች አሉ። እሱን ተከትለው እዛው የሰፈሩ ሰዎች ናቸው እና ኢንዶ ዩሮፒያኖች ናቸው እና አናታሊያን የሚባል ላንጉጅ ነበር የሚናገሩት። ቋንቋቸው ራሱ ከሮማይስት የተለየ ነው። ግን ዌስተርን ተርኪ አሁን ባለበት እና የፐርሺያን
ዶሜን ነበርም ለምን ፐርሺያኖች ናቢቲያኖች የሚባሉ አርካዲያንስ የሚባሉ እንደገና ደግሞ በቫይኪንግስ ደግሞ የሚባሉ በጣም ጨካኞች የሆኑ ነጮች ነበሩ በአውሮፓ ሆነ ስካንዲኔቪያን አካባቢ ያለው የተባሉት ማለት እና የብረት ነጋዴዎች ናቸው እና የቀለጠ አይረን ይዘው የሚመጡ ናቸው እና ይሄ እቺ ከተማ ከጌታ ከኢየሱስ ክርስቶስ ከመወለዱ 311 BC ጀምራ የተቆረቆረች ከተማ ነች። የከተማዋ ስትራክቸር በመታየበት ሰዓት ማፕቱን ብታደርግልኝ በጀነራል ቶፖሎጂካል ሲቲውን ስታየው ከሌሎች ከተማዎች አሰራሩ ራሱ የአርክቴክቸራል ዲዛይኑ የተለየች ነች። በመሃል ላይ ሸክላ አለ። ይሄ የኢጂፕሽያኖች ሲቪላይዜሽንን ያመለክታል። እያንዳንዱ ሲግኒቸር አለው መቼም ዲዛይኑ። እና ይቺ ከተማ በመሃል ላይ በጣም ብዙ ባሪያዎች ጠብሰው የሰሩት ልዩ የሆነ ሸክላ አለው። በሸክላም የተሰራ ነው። እና አክሮፖሊ ማለት የከተማ ላይ የሚቀመጡ አምዶች ናቸው። በጣም ሮማውያኖች ቦስት የሚያደርጉበት ነው። እና ከሱ ውስጥ ለየት ይላል የዚች ከተማ። ቀደም እንደጠቀስከው ምንድነች እቺ ከተማ? ስትራቴጂካል ብዙ ነገር ያለላት መስላለች፣ ግን በጣም ኃይለኛ ጠቃሚ ከተማ ነበረች። የተደረገው ደግሞ ምንድነው? በሮማውያኖች ዘመን ጴርጋሞን በጣም ውድ ከተማ ነች። ታክስ የሚሰበሰብበት ቦታ ነች ሮም። ጴርጋሞን 40 ኪሎ ሜትር ወደዛ ራቅ ያለች ነች። ባህር ዳርቻ ነው ያለችው። እንደገና ደግሞ በጣም በብዙ ሺ የተጻፉ ቁጥር የሌላቸው መጽሐፍቶች፣ ላይብረሪዎች፣ የእውቀት ሜቶዶሎጂ፣ ህክምና፣ ፋርማሲ፣ ይሄ በሙሉ ያለበት ከተማ ነች። ስለዚህ ከሙሉ ከመካከለኛው ምስራቅ ታክስ ሰብስበው ወርቅ ነበር በዛ ዘመን የሚሰበሰበው። ስለሚመጣበት በጴርጋሞን ከተማ ድንገተኛ ሽምቅ የሆኑ ቫይኪንጎች፣ በተለይ አሁን ቫይኪንግስ ማለት በስኩቴክስ ማለት ናቸው በሐዋርያው ቅዱስ ጳውሎስ የጠቀሳቸው እና በጣም ኃይለኛ መርከበኞች ናቸው። መጥተው እንዳይዘርፉት ሉት እንዳያረጉት በ40 ኪሎ ሜትር ርቃ የተቀመጠች ውሽመጣም ያልሆነች ብዙ ወታደሮች አሉበት ሬጅመንት ሲቲ ትባላለች። በጣም ወታደሮች አሉ፣ የሰለጠኑ ወታደሮች አሉ እዛ ውስጥ። እንደገና ደግሞ ምንድነው እዛው ማፕ ላይ አሁን ብናየው ከ40 ኪሎ ሜትር ውስጥ እንደ ዴልታ ስትራክቸር ምሽጎች አሉ። በደረቅ መሬትም ሌቦች እንዳይመጡ፣ ቀማኞች እንዳይመጡ፣ ነገስታቶች መጥተው እንዳይዘርፉ በባህር በኩል እና እንደሚባለው ከ10,000 በላይ ወታደር የነበረባት ከተማ ነች። የሮማ ወታደር የሮም ወታደሮች ነች። ስለዚህ ጴርጋሞን ማነው ይችኛዋ ቤተክርስቲያን ቲያትሮን የወታደር ከተማ ነች። ከዛ ጋር ደግሞ አብሮ የሚገርምህ ነገር ከሁለቱ ወንዝ የሚሄድ ንጹህ የሆነ ፖታሲየም ሶልት ፍሬሽ ዋተር ስለነበረ ወደ ባህር ነው የሚገባው፣ ወደ አይነ ውሃ ነው የሚገባው። በዛ ውስጥ አንድ ሚስጥር ነበረ። እንደሚናገሩት ታሪከኞች ፐርል የሚባል ኦይስተር ፊሽ ይባላል። ኦይስተር ፊሽ ውስጥ ፐርል ይበቅላል። ፐርል ይሄ አሁንም እንኳን ውድ ነው፣ ለጌጥ ነው። እና ሊዲያ እንኳን ፐርል ላይ ሀር ላይ የሚሰፉ ፐርሎች እዛ ነበር። እና በጣም ውድ ነው የሚሸጠው። የሮም ነገስታቶች፣ አሪስቶክራትስ፣ ፕሮዲስ ያሉበት ሰዎች የሚሰራበት ነው። ሁለተኛ እንዳይዘረፍ ድብቅ ወታደር ባለበት አካባቢ ነው የሚሰራው። እና የንግድም ከተማ ሆናለች። ከዚህ ጋር አብሮ በጣም ብዙ ባሪያዎች አሉ። እንዲያውም አንድ ቃል ብጠቅስል ደስ ይለኛል። ይቺ ቸርች ማን የመሰረታት በሚባልበት ሰዓት ሊዲያም ሀር ሻጯም ነች። ሁለተኛ ደግሞ በተለዋዋጭነት ባሪያዎች ይመጣሉ። የዳኑ ባሪያዎች ነበሩ ይባላል በዛ ቤተ ክርስቲያን የመሰረቷት። ግሪካውያኖች የራሳቸው መረጃ አላቸው፣ ባይብሊካል ሲቲስ። ስለዚህ ባሪያ ደግሞ የጠቀሰው ስም የጠቀሰው የመሰረተው አርክቴክቸር ካለ ስልት ካለ ቤተ ክርስቲያንም ከሆነ አይጠቀስም ስሙ። ስለዚህ እንደሚባለው ደግሞ በአንዳንዶች አስተማሪዎች ባሪያዎች የመሰረቷት ነች ይባላል። ስለዚህ ከወራሪ ለመጠበቅ የባህር ዳርቻ ከፍ ብሎ የተሰራች በሁለት ወንዞች መካከል ያለች ነች እና ይቺ ከተማ ይችን ትመስላለች። እግዚአብሔር ይመስገን። ጌታ ይባርክህ ወንድም አማን። እንግዲህ እንደ መግቢያ ስለ ከተማይቱ ይሄንን ካልን ወደ ዋናው ሀሳብ እንሄዳለን። ቁጥር 18ን እንጀምራለን።
እንግዲህ በዚህ መጽሐፍ ላይ ወይ በእነዚህ መልእክቶች ውስጥ በጣም እየደጋገመን የምናየው ነገር በመልእክቶቹ መጀመሪያ ሁሉ አንድ ሰባቱም ላይ የምናየው ነገር ምንድነው? ጌታ ኢየሱስ ክርስቶስ ራሱን የሚገልጥበት ሐሳብ ወይም ቋንቋ አለ። የሚጀምረው እንደዛ ነው። በቃ አንድ ምንድነው መልእክቱ ከሱ እንደሆነ ይሄ መልእክት የሰው አይደለም። ምስጋናም ቢሆን የሰው ምስጋና አይደለም። ነቀፋም ቢሆን የሰው ነቀፋ አይደለም። ግሳጼም ቢሆን ይሄ ከእግዚአብሔር ከክርስቶስ ከእግዚአብሔር ወልድ የሚመጣ ሐሳብ ነው የሚል ነውና የመልእክቱን ኦቶሪቲ ያሳያል። አሁንም ኤጌን የሚገርመው ነገር በዛ ዘመን በሮማውያን ዘመን ደብዳቤ ሲጻፍ የጸሐፊው ስም አስቀድሞ መጻፉ ወይም መነገሩ ይሄ ልማድ ነበር። ለምሳሌ አሁን የሐዋርያ ጳውሎስ መልእክቶች ተመልከት። እያንዳንዱ መልእክት ላይ በጻፈው ደብዳቤ ውስጥ የጳውሎስም ደብዳቤ ነውና የሚጽፈው ነገር አለ። በቃ ከእግዚአብሔር የተጠራ ሐዋርያ፣ እግዚአብሔር ሐዋርያ ጳውሎስ፣ አብረውት ያሉ ሰዎችም ካለ ወይም ጢሞቴዎስ ወይስ ስልዋኖስ እያለ የራሱን ስም እዛ ቦታ ላይ ይጠቅሳልና ኦቶሪቲን ነው የሚያሳየው። ይሄ ነገር ከጳውሎስ የመጣ ነው። ስለዚህ ልክ እንደዚሁ ጌታ ኢየሱስ ክርስቶስም ይሄንን ያደርግ ነበር እና የሚገርም ነው። እግዚአብሔር በቃ በእኛ ውስጥ ነው የሚሰራው፣ በሚገባን ነገር ነው የሚሰራው። እና እዚህ ቦታ ላይ እንግዲህ ከተጠቀሰው ነገር የምናየው ምንድን ነው? ጌታ ከተናገረው ነገር እንደ እሳት ነበልባል የሆኑ አይኖች ያሉት በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል የሚል ሐሳብን እንመለከታለን። እንግዲህ ሶስት ነገሮችን ነው እዚህ ቦታ ላይ የምናየው። አንደኛ ምዕራፍ አንድ ላይ ይሄ ሐሳብ ተጠቅሷል። ጌታ ኢየሱስ ክርስቶስ ለዮሐንስ በተገለጠ ጊዜ ዮሐንስ አንዱ ያየው ይሄንን ነው። አይኑ እንደሚባለው ወይም እንደሚንበለበል እሳት ነው ይላል። በቃ ፒርሲንግ የሆነ አይ ነው የተመለከተው። ሁለተኛ ደግሞ የነጠረ የጋለ እሳት የሚመስል እግሮች አሉት ይላል። አክቹሊ ነው አይደለም የሚለው የሚመስሉ ነው የሚለው። እንግዲህ ያየውን ነው እኛ ሊገባን በሚችል ቋንቋ ለሰው ልጆች ነው ዮሐንስ ያስተላለፈው። እና ሶስተኛ እዚህ ቦታ ላይ ብቻ የተጠቀሰ ሌላ ቦታ ራእይ ላይ የምናየው ነገር ምንድን ነው? የእግዚአብሔር ልጅ የሚል ደግሞ እናያል። ሶስቱን ብንመለከታቸው ደስ ይለኛል። እኔ ጥቂት ልናገርና አንተ ደግሞ ብትጨምርበት ደስ ይለኛል። ይሄ መጽሐፍ ወይም ይሄ መልእክት ሪሊ እኔ ስመለከተው በተለይ አሁን ላለነው ክርስቲያኖች፣ በዚህ ዘመን ላለን አማኞች፣ አገልጋዮች፣ በተለይ የቤተ ክርስቲያን መሪዎች፣ ፓስተሮች፣ በተለያየ ጸጋ ለምናገለግል በጣም ሲሪየስ የሆነ መልእክት አለ። በጣም ትልቅ አደጋ ውስጥ ያለ ቤተ ክርስቲያን ይሄ ቤተ ክርስቲያን። እንግዲህ አንዱ ይሄ እንደ እሳት ነበልባል የሚመስል አይን የሚለው ከጌታ ኢየሱስ ክርስቶስ አይን የተሰወረ ነገር የለም። አሁን የነገራቸው ነገር ከውጭ የሚታይ ነገር ነግሯቸዋል። ሰው ደግሞ ሊያቀው የማይችል የተደበቀ የሚመስልን ነገር ጌታ ደግሞ ገልጾ ደግሞ እንደነገራቸው እንመለከታለን። ስለዚህ አሁን በዚህ መጽሐፍ ላይ በመደጋገም አሁንም የምንመለከት የተጻፈ ሐሳብ አውቃለሁ የሚል ቃል ያ ጌታ ኢየሱስ ክርስቶስ ያውቃል። ከሱ የተሰወረ ነገር የለም። አሁን እኔ አንተን ከውጪ ማየው ነው ማየው አንለስ እግዚአብሔር በከፊል ካልገለጸ ለበስተቀር በልብህ ምን እንደማስብ አላቅ አልተሰጠኝም። ያ በአእምሮህ ምን እንደምታስብ እኔ ለኔም እንደዛ። ግን ከእግዚአብሔር ግን የተሰወረ ነገር የለም ከሱ አይኖች ፊት። ሌላው አይ ቲንክ እዚህ ቦታ ላይ ይሄ እሳት ነበልባል የሚመስሉ አይኖች የሚለውም ነገር አይ ቲንክ የእግዚአብሔርንም ቁጣ ማለት ብዙ ጊዜ አሁን እግዚአብሔር የሚቆጣ አይመስለን። አሁን ሰው እንኳ ሲቆጣ አይኑ እኮ እንደ በርበሬ ይሆናል አለ ይቀላል። እና በጣም አሳዛኝ ነገር ነው። ሲቸች ውስጥ ያለው ነገር በጣም የሚያሳዝን ነገር ነው። እና በዚህ መልኩ እንግዲህ እንደዛ የተገለጠ ይመስለኛል። እና ሁለተኛ ይሄ የነጠረ የጋለ እሳት የሚመስል እግሮች ያሉት የሚለው ነገር እንግዲህ በመጽሐፍ ቅዱስ ውስጥ ይሄ ናስ
ብዙ ጊዜ አንዱ የሚወክለው ነገር ፍርድን ነው። ፍርድን ነው እና በዚህ ቤተ ክርስቲያን ውስጥም ንስሐ ካልገቡ ሊመጣ ያለ ፍርድና እንደገና የተፈረደ ፍርድን እናያለን። ኔክስት ዊክ እንመጣበታለን። እቺ ኤልዛቤል የምትባለው ሴት ላይ በአልጋ ላይ እንደጣላት ይሄ ፍርድ ነው። ፍርድ ነው። እንደገና ከሷ ጋር ደግሞ ያመነዘሩት ንስሐ ካልገቡ እንደሚገላቸው ሁሉ አሁን ይሄ ኢየሱስ አይመስልም። ስለአሁን በዚህ ዘመን የሚሰበከው ኢየሱስ አይመስልም። ግን ይሄም ሳይድ አለው ጌታ። ይሄን ኔክስት ዊክ ነው የምንመለከተው። እና እስቲ በዚህ ላይ አንተ ያለህን ኮመንት አድርግና ከዛ የእግዚአብሔር ልጅ ወደሚለው ሀሳብ እንመጣለን። እግዚአብሔር ስሙ ይባረክ። ግሩም ነው ፓስተር የገለጽከው አገላለጽህና እንትኑ ጥሩ ምሳሌነትን የሚያሳይ መልእክት አለው። መቼም የሚገርመው ነገር ጌታ ኢየሱስ ክርስቶስ ለነዚህ ለሰባቱ አብያተ ክርስቲያናቶች ሲናገር ሊገባቸው በሚችል መንገድ ነው የሚነግራቸው። አካባቢያቸው ባለ ነገር ነው የሚናገራቸው። በአንድ ቦታ ላይ ህዝቡ ሊገባቸው በሚችል ቋንቋ አስተማራቸው ይላል። ቅድም እንደገለጽከው ለምሳሌ ግብርና ላይ ለነበሩት በዘሪ ምሳሌ ይናገራቸዋል። ለሌሎች ደግሞ ለህግ ሰዎች ደግሞ እንደዛው ይናገራቸዋል። ለፈሪሳውያንም ደግሞ የሚያመልኩበትን ስታይል ይገልጽላቸዋል። ለእነዚህ ለተደራሲያኖቹ በትያጥሮን ደግሞ ላሉት ቤተ ክርስቲያን ውስጥ ሲናገር የእሳት አይኖች የሚለው ነገር በምታይበት ሰዓት አንድ ያየው ነገር አለ። ጌታ ኢየሱስ ራሱን እኔ ኃይለኛ እሳት ነኝ እናንተ ከምታስቁት እሳት ይላል። ምክንያቱም ምንድን ነው ቅድም እንደገለጽኩልህ ይቺ ከተማ ቲያትሮን የሚሊትሪ ሬጅመንት ሲቲ ነች። ሬጅመንት ሲቲ ነው የምትባለው እና በሱ ውስጥ የሚሊትሪ ሃርድዌር የሚሰራው እዛ ነው። በጣም ልዩ ልዩ የሆነ የሚሊትሪ ሃርድዌሮች እዛ ይሰሩ ነበር፣ ከብረት የሰሩ በከተማ ውስጥ እና ቀጭቃጮች አሉ፣ ብላክስሚዞች አሉ እና ሁል ጊዜ እሳት ያጉሩታል እና በዛን ዘመን የነበረ ከተለዩ የግሪክ ታውንስ የሚመጣ ቻርኮል የሚመስል በጣም ኃይለኛ እሳቱ ደግሞ የማይጠፋ እንደ ድንጋይ ከሰል ማለት እንደ ድንጋይ ከሰል ነው፣ ግን የማይጠፋ ነው፣ በጣም ኃይለኛ ነው እና የፋረናይት ሌቭሉ ሀይ ከመሆኑ የተነሳ ማናቸውም ነገር ነው የሚያቀልጠው እና ስለ እሳት ጓር በጣም ኦሪየንትድ ከተማ ነች እቺ። ምክንያቱም በዚህ የናስ የጋምባሌ ይሰራላቸዋል። እኔ አድሎኝ ብዙ ናቸዋል ይገርማል። በተለይ ከፊልጵስዩስ እና ካቫላ እና ውሳ የሚባሉ ሊዲያ አክቹዋሊ የዳነችበትና የተጠመቀችበት ከተማ ፊልጵስዩስ ሩቅ ነው፣ ከዚህ በጣም ሩቅ ነው። እዛ ቦታ ላይ ፊልጵይ ላይ አንድ አርኪኦሎጂካል ሳይት አይቼ እንዲያውም ቅርብ ጊዜ እንደተገኘ ነበር ይዛን የሚናገሩት የዛሬ 30 ዓመት ነው እና በጣም ኃይለኝ ትልልቅ አጽም ነው ያለው እና ትልልቅ የሮም ወታደሮች እንደነበሩ ያሳያል። እና እዛ ላይ የሚሰራ ልክ በልካቸው የሚሰራ ሞልድ የሆነ በጣም የነጠረ ከናስ ብርዩ የሆነ አሎይድ ከሆነ ናስ ይሰራላቸዋል። ጋምባሌ ነው እስከ እግራቸው በታች ነው ያለው እና እነዚህ ግላዲየተርስ የሚባሉት ናቸው እና ሰውን በቁሙ ነው ገና ከታትፎ የሚገሉ ወታደሮች ናቸው፣ ትሬንድ የሆኑ ናቸው እና በልካቸው ሞልድ ይሰራና ጭቃ ላይ እዛ ላይ ይሰራል። ይሄንን የናስ ብረት እና ጋምባሌው ይሰራል እና በጣም የሚገርመው ሃይሊ ሴሬትድ የሆነ ትልልቅ የሮማውያን ሰይፍ እንኳን መቶት ታየዋለህ እዛ ላይ በጣም ተመተው እንደዚህ እንደ ዴንትድ ሲሆን ታየዋለህ። እና ይሄኛው በጣም ብዙ ወሬር የነበረ ሰው ነው ብለው አሳዩኝ አንድ ቦታ ላይ። እና ይሄ የሚሰራበት ቦታ ላይ ማታም ቀንም በመርከብ ከመርከብ እንኳን ከሩቅ ሆነው ያዩታል። ይገርማል። እሳቱ የማይጠፋ ከሰል ነው፣ እዛ ማንጠሪያው ቦታ ነው። እና የናስራ ደግሞ የሚሰራበት ነው። በጣም ግሩም የሆነ ነው የሚሰራው። እንደሚባለው እንኳን አንዳንድ ጊዜ የአኒማል ጌም አለ፣ አኒማልን ገለህ መጣል እና በቃ ሮማውያኖች ደስ ይላቸዋል። በየከተማው ስቴዲየሞቻቸው፣ አሬናቸው ላይ ያሉ። አሁን ወደዚህ ወደ ተደራሲያኖቹ ላምጣና እንደ እሳት አይኖች እናንተ ከምታውቁት የበለጠ ጓር የሆነ እሳት የማይጠፋ ቻርኮል ከሩቅ ስታየው ግርማ ያለው
አይ ለተደራሲያኖቹ ኮንቴክስቱ ይሄን ነው እኔ ምረዳው ካገኘውተር ቶፖሎጂካል ስተዲስ አርኪኦሎጂካል ስተዲስ ሂስቶሪካል ስተዲስ ስናው ኮንቴክስቱ ልናገኘው እንችላለን አሁን በመገልጸው እና ከዚህ የሚበልጥ ሌላ ቦታ አይታይም እዛ ያሉት ብላክስሚዞች ይገርማ እንደገለጽኩልህ የሚያስገርም አይነት ቻርኮል አይጠፋም እና ብረት የሚያቀልጡበት ነው እና እንደዛ አይነት እኔ እዛ ካለው እናንተ ከመታውቁት ከመትመኩበት ብላክስሚዞች ከሚያቆጥ ቀጭቃጮች ሚሊተሪ ሃርድዌር ከሚሰራበት ዋሪየርስ ከሚለብሱት የበለጠ እኔ ጋር ያለው የናንተ ሃርድዌር ነው ማቴሪያል ነው የኔ ግን አይን ነው ብሎ ነው ጌታ ኢየሱስ ራሱ የሚገልጸው እንደገና ለተዳራሲያኖቹ ሲናገር ሶስተኛው የናስ እግሮች የሚመስሉት ይላል የነጠረ እኮ ነው የሚለው እዚህ ላይ እና ዋሪየር ከሚያደርገው የበለጠ እግር ያለኝ ነኝ እኔ I am the best supreme God የሰው ልጅም ደሞ ነኝ ይላል እንደ አምላክ ብቻ ሳይሆን መታየኝ እንደ ሰው ልጅ ደሞ ይላል በጣም ይገርም ሌሎች ምራፎች ላይ ታገኘው ያ በዚህ ላይ ግን የሰው ልጅ ይለዋል ይሄን እንደውም በእናት እግዚአብሔር ልጅ አዎ የእግዚአብሔር ልጅ ይለዋል የእግዚአብሔር ልጅ ነው ይስር ይቅርታ የእግዚአብሔር ልጅ ይለዋል ስለዚህ incarnate መጥቶ ወደ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በሮማውያኖች የተገደለ የሞተ ወደ ሲኦል የወረደ በሶስተኛው ቀን ከሙታን የተነሳ አምላክ ነኝ እኔ የእግዚአብሔር ልጅ ነኝ አምላክነቱን ኃይል ያሳያል እና በሶስት ኢንትሮዳክሽን ለዚች ቤተክርስቲያን ቀደም አንድ ጥሩ ነገር ገልጻለ ለእያንዳንዱ መግለጫ ሰጥቷቸዋል መግቢያ ሰጥቷቸዋል ጌታ ኢየሱስ ክርስቶስ as symbolical figure identify የሚያደርገውን በእነዚህ በሶስት ነገሮች ይናገራል የእሳት አይኖች እንደገና የናስ የሚመስሉ እግሮች ያሉት በጣም የነጠረ purified ነው የሚለው እንዲያውም በዛን ዘመን የነበሩት ይገርመሃል የናሱን ብረት በሚሰሩበት ሰዓት ከተለያዩ ሶስት ኢንግሬዲየንቶች ያመጡት ነበር ከመካከለኛው አሁን በየተኛው መሰለ ያለው ከሮማውያን ግዛቶች የሚያመጡት ብዙ ብዙ አይነት ወርቆች ነበሩ እና በዛ የሚሰሩ ናቸው እና እስከዛሬ እንግዲህ 2000 ዓመት ከጉድጓድ ላይ ተቆፍሮ የወጣ ነው እስከና አጽማቸው ላይ ያለ ይገርማል ሞልድድ የሆነ ነው ከዛ የሚበልጥ ነው ጌታ ኢየሱስ ረጋጭ ነው ነጋሽ ነው ሁሉ ነገር የሚገዛ ነው አይኖቹ ደግሞ ከዛ ቀደም የገለጽከው ነው የሚበልጥ ነው የእግዚአብሔር ልጅ ነው በአይደንቲፊኬሽን በሶስት ነገር ራሱን ሲገልጽ እናያለን እግዚአብሔር ይመስገን አንድ ሐሳብ ብሪፍሊ ማለት ጥቂት ነክተን በዚህ ቤተክርስቲያን ደግሞ ብዙ ጊዜ ያው ጌታ አመጣበታለሁ ስለ ኮመንዴሽኑ ምስጋናው ላይ እንገባለንና አሁን መጽሐፍ ቅዱስ ኢየሱስን የእግዚአብሔር ልጅ ይለዋል የሰውም ልጅ ይለዋል እና እዚህ ላይ ምንድነው ልዩነቱ እዚህ ላይ ጥቂት ልናገርና አንተም ብትጨምር ደስ ይለኛልና ምክንያቱም አሁን አንዳንድ የመጽሐፍ ቅዱስ ቋንቋዎች እንናገራቸዋለን ግን ምንድነው ተብሎ ብዙ ጊዜ ሲጠየቅ ምን መልሰው ነገር የለንም በተለይ በዚህ ዘመን አሁን ብዙ የመጽሐፍ ቅዱስም የማንበቡም የማጥናቱም እንትን ኦልሞስት መቼስ እግዚአብሔር ይመልስልን እና አይ ቲንክ አሁን እኔ በዚህ በሃሙስ ፕሮግራም እንግዲህ ያረግን ያለ ነው ይሄ ነው ለሌሎች ብቻ ሳይሆን ለራሴ ነው ለራሴ እግዚአብሔርን ቃል እየተመገብኩኝ ያጠናሁኝ እንደሆነ ነው የሚሰማኝና ምክንያቱም አሁን ይሄ እግዚአብሔር ልጅ ራሱ የሚለው በተለይ በተለያዩ ከክርስትና ውጪ ባሉ እምነቶች እንደ አንዱ ክርስቶስ የሚነቀፍበት ነገር ነው ለምሳሌ ክርስቶስ አይወለድም አይወልድም ወይም እግዚአብሔር አይወልድም አይወለድም ብለው የሚያምኑ እምነት እንዳለ እናቃለን እና ክርስቲያኖች ክርስቶስ እንደተወለደ አለ አይደለም ማለት እንደተወለደ ስለ አሁን ከወንድና ከሴት እኔ እናንተ እንደተወለድን እንደሱ ነው የምትሉት ይላሉ ግን እንደሱ ማለት ግን አይደለም እና የእግዚአብሔር ልጅ ማለት በተለይ አሁንም ቀደም እንዳልከው በአይሁድ ኮንቴክስት እናየው አንድ አይሁዳዊ አሁን የእግዚአብሔር ልጅ በለከተት ከተናገርክ ምን እንደምትናገር ያቃል ስለ መለኮት እንደምታወራ ያቃል እንኳን የእግዚአብሔር ልጅ አይደለም የሰው ልጅ ብለህ እንኳ ከተናገር ካሁን ዳንኤል ባየው ራእይ ውስጥ የሰው ልጅ የሚመስል ነገር አየሁ ይላል ይሄ ሰው ልጅ እንደኔና እንዳንተ አይነት ሰው አይደለም የሚያወራው ማለት ክርስቶስ ኢየሱስ ሰው ነው ይሄ እንግዲህ መሰረታዊ የሆነ ዶክትሪን ሰው ነው ፍጹም ሰው ነው እንደገና ደግሞ
ፍጹም የሆነ አምላክ ነው። ስለዚህ የእግዚአብሔር ልጅ ሲል ያው ሰው መሆኑን ነው የሚያሳየው፣ ግን እንደኛ አይነት ሰው አይደለም። ከስጋና ማለት ከአባት ከእናት የተወለደ አይደለም። ከእናት ተወልዷል፣ ነገር ግን ከወንድ ፈቃድ አይደለም የተወለደው ኢየሱስ ክርስቶስ ማለት ነው። ስለዚህ የእግዚአብሔር ልጅ ደግሞ ሲል የሚያሳየው መለኮት መሆኑን ነው። ለምሳሌ አሁን አይሁዶች አንድ ጊዜ ጌታ ኢየሱስ ክርስቶስን የከሰሱበት ክስ አለ። ምንድነው ያ ክስ? ራሱን የእግዚአብሔር ልጅ ነው ብሎ ጠራሉ እና ሊወግሩት ፈለጉ። አንዱ ክስ ራሱ እንዲገደልም ፈሪሳውያን በጣም ያበሳጫቸው የነበረው ነገር ምንድነው? የእግዚአብሔር ልጅ ነኝ ይላል። አሁን ለምሳሌ ነው ጥቂት ኮመንት ብታረግ፣ አሁን ይሄ ቢን አዘ ዶክትሪን። አሁን ለምሳሌ እኛም የእግዚአብሔር ልጆች ነን አይደል? ግን እኛና ክርስቶስ የእግዚአብሔር ልጅነት አይለይም ትላለ። አሁን አንድ ነን ይሏል። እሱም የእግዚአብሔር ልጅ ነው፣ እኛም የእግዚአብሔር ልጅ ነን ብለው የሚያስተምሩ አስተማሪዎች አሉ። ከመንፈስ ከመለኮት ተወልደናል፣ የእሱ ልጆች ነን። ነገር ግን የእግዚአብሔር እስቲ ልጅነቱን ጥቂት እዚህ ላይ ኮመንት ብታደርግ ደስ ይለኛል። ምክንያቱም በጣም ፋንዳሜንታል ነው ዶክትሪን ነው ይሄ። በጣም በጣም የሚገርመው ፓስተር፣ በጣም ደስ ብሎኛል ይሄ ነገር መጠቀሱ። በተለይ የእግዚአብሔር ልጅ በሚለው ላይ በምናይበት ሰዓት የኛ የክርስትናችን መሰረትና ዋናው አምዱ የሆነበትን የሚገልጽ መልእክት ነው። የእግዚአብሔር ልጅ የሚለው ስታየው ሲጀምር ይሄ የእግዚአብሔር የሚለው ነገር ትንሽ ወረድ ብዬ እና ወደ ኋላም ተመልሼ ወደ ዘፍጥረት ብመጣ ሰው ኃጢአት በሰራበት ሰዓት ከኤደን ገነት ኢቪክሽን ተሰጥቶት፣ ኢቪክሽን ኖቲስ ነው የተሰጠው። ምንድን ነው እሱስ? እንደኛ ሰው እንዳይሆን ኑ ከኤደን ገነት ዘላለማዊ ሆኖ እንዳይኖር እናውጣው ነው ያለው። እንደ እኛ ይላል ራሱ ስላሴዎች እዚያ ይታያለ። እግዚአብሔር እኮ ነው የሚናገረው፣ ግን በብዙሀን ታየዋለ። አሁን እዚያ ላይ ሲናገር ታየውና የሰው ልጅን ካወጣው በኋላ የሰጣቸው ሁለት ጥንስስ ቃሎች አሉ። ይገርመሃል፣ ዲያብሎስም ፍርድ ላይ እዛ ቀርበዋል፣ ሔዋንና አዳምም እዛ መጥተዋል። ምንድን ነው የተባለው? አንቺ በጣር ትወጃለሽ ብሎ ይነግራታል። ጠላትነትን አደርጋለሁ ይላል፣ በሰይጣንና በሰው መካከል ማለት ነው፣ በእባቡ መካከል ባሳታት። ከዛ በኋላ ግን ምንድን ነው የሚለው? ከአንቺ የሚወለደው ነው የሚለው አይደል እንዴ? የሚቀጠቅጥ እንደሆነ እናየዋለን። ራሱን ጭንቅላቱን ይቀጠቅጣል፣ አንተም ሰኮናውን ትነክሳለህ ይላል። እዚህ ሲጀምር ታየውና ከነቢያት ዘመን ጀምሮ ስታየው በጣም ግራፊካል ኢሜጅ አድርጎ የተናገረው ኢሳያስ ነው። ባይ ዘ ወይ እሱ ጋር የምመጣበታለሁ። ኢሳያስ ምን ይላል? ገና በሩቅ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ገና ስላላወቀው ስላላየው ስላልተረዳው ከሰባት መቶ ዓመት በፊት የእግዚአብሔር ዓላማና ሀሳብ ሲነግር ታዋለ። ስለዚህ ምንድን ነው አምላክ ሆኖ እያለ ተዋህዶ በስጋ መጥቶ የሰው ልጆችን ፍዳና እዛ የተቀመጠውን ሰንኩፍ የሆነውን ተንጠልጥሎ የሰውን ፍዳ የሚያበላውን ኃጢአት ሄዶ ከዛ ሊያወርደው መሞት ነበረበት እዛ መስቀል ላይ። ስለዚህ ስጋ ሆኖ መጣ። ስለዚህ ስናየው አሁን መቼም ልናትተው አንችልም እና የእግዚአብሔር ልጅ ሆኖ መጥቷል። ስለዚህ ታየውና ኢሳያስ ላይ ከተባለ ፈንጠቅ ብሎ በቢታንያ ቤተ ራማ ላይ ደግሞ የሚያስደንቀው ዮሐንስ ሲናገር እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር ልጅ ብሎ ጠቆመ፣ ጮኸ ይላል። እንደውም ጮኸ ተገለጠለት። የምን የምን ልጅ ነው የሚለው? እግዚአብሔር ልጅ። የእግዚአብሔር ልጅ ሲለው ታዋለ። የእምነታችን መሰረት የሆነው ኢየሱስ ሲመጣ ታዋለ። ቃል ስጋ ሆኖ ጸጋንና እውነትን ሞልቶ፣ ስጋ ሆኖ ጸጋን ከዛስ እውነትን ሞልቶ በእኛ አደረ የሚለው መሰረታዊ ነገራችን እናየዋለን። ባይ ዘ ወይ ይሄ ከሆነ በኋላ አሁን አየህ፣ በተለይ ልክ እዚች ቤተ ክርስቲያንም በቲያትሮን የተገለጸላት ዛሬም ለቤተ ክርስቲያኑ እኔም እንደዚህ ነኝ መጣሁት ነው የሚላት ያለው። አሁን በተለይ በዚህ በምዕራቡ ዓለም በቤተ ክርስቲያን ሜንላይን ቸርችስ ላይ እንዲያውም ባይ ዘ ወይ አሁን ልጆች ያላችሁ የእንግሊሽ ባይብል ስትገዙላቸው ሁሉ መጠንቀቅ አለባቸው። አሳቲያን የሆኑ ብዙ የመጽሐፍ ቅዱስ አስተማሪዎች
በኢሳይያስ ላይ ያለውን ድንግል ትጸንሳለች የሚለውን a woman ነው የሚለው a woman አው set ነው የሚናገረው exactly ነገር ግን ስታየው ጌታ ኢየሱስ ክርስቶስ የተወለደው እኔ እናንተ እንደተወለደ ነው አይደለም ከሁለት ጋሚ ሜት አልተወለደም በልዑል ኃይል በአንቺ ላይ ምን ይሆናል ይላል ይጸልልሻል ነው የሚለው የግሪኩ ቃል ስታየው የልዑል ኃይል እንዳለ መጥቶ ነው አንቺ ጋር የሚወርደው ነው የሚለው incarnate የሚሆነው በቃ በትክክለኛው ይቀረጻል ነው የሚለው በጋሚ ሜት አይደለም ስለዚህ ነው በዕብራውያን ላይ ደግሞ ሲናገር በጣም የዕብራውያን ጻፊ ይገርመኛል ፓስተር እዚህ ላይ ምን ይላል በነገር ሁሉ ይላል ወንድሞቹን ሊመስል ተገባው ይላል ሰብአዊ ስጋ ያለው ይመስላል ነገር ግን ፍጹም አምላክ ነው ስለዚህ ዛሬ በምድር ላይ የተለያዩ ሽንፈራ አምጥቶ ሰይጣን ያስቀመጠበት ኑፋቄው የእግዚአብሔር ልጅ የሚለውን ቃል እንዴት ልጅ ሊሆን ይችላል እንዴት እግዚአብሔር ሊወለድና ሊዋለድ ይችላል የሚሉት ቃል አለ ግን ሚስጥሩ ይሄ ነው ከድንግል ማርያም የተጸነሰ ነው እንደውም ብዙዎቹ ነገር ሉቃስ አንድ ላይ ይሄንኑ ነው የሚናገረው ባነበው ደስ ይለኛልና መልአኩም መልሶ አላት መንፈስ ቅዱስ ባንቺ ላይ ይመጣል የልዑልም ኃይል ይጸልልሻል ስለዚህ ደግሞ ካንቺ የሚወለደው አሁን እንዳልከው የእግዚአብሔር ልጅ ይባላል ብሎ ይናገራል እና እኔ አሁን ብናነሳው አይ ቲንክ ወደ መንፈሴ ስለመጣ ነው ይጣቀማል ለኛም እንደገና አብራውንም ለሚያጠኑ ሰዎች አሁን አንድ አይነት አስተምሮ አለ ክርስቶስ የእግዚአብሔር ልጅ ነው ይላል መጽሐፍ ቅዱስ እንግዲህ በሁለት አይነት መንገድ ይሄን እናያለን አንደኛ መጠሪያ ነው በቃ የተለያዩ ስሞች አሉት ስለዚህ የእግዚአብሔር ልጅ ነው ስንል የሚያመለክተው መለኮት መሆኑን ነው አሁን ለምሳሌ ይሄ ለዚህ ማረጋጋጫ ምንድነው አይሁዶች ከድንግል መወለዱን አይቀበሉ ያባ እንደው ክርስቶስን ያሳደዱት እንደነበረ እናቃለን ግን ለአንድ አይሁዳዊ የእግዚአብሔር ልጅ ነኝ ብሎ የሚመጣ መሲህ ብቻ ነው መለኮት ብቻ ነው አምላክ ብቻ ነው የዳዊት ልጅ ብቻ ሌላ ይሄንን ሊጠቀም አይችል ለዚህ በጣም ይበሳጩ የነበሩት ሌላው ደግሞ ከድንግል ካለ ወንድ ፈቃድ በመንፈስ ቅዱስ ደግሞ ተጸንሶ መወለዱ በዛም የእግዚአብሔር ልጅ ተብሏል ግን እኔና አንተም የእግዚአብሔር ልጅ ተብለናል ያ ግን አንድ አይደለም ለምሳሌ እኔና አንተ ወይም ሌሎች የሰው ልጆች ለምሳሌ ዛሬ በክርስቶስ ያመኑ ያላመኑት የእግዚአብሔር ልጅ የሚሆኑት የወደቀን ነበር የቁጣ ልጆች ነበር ኃጢአተኞች ነበር ተበጅቶን ነው ሪዲም አድርጎን ነው ተቀብሎን ነው እንጂ እኛ ከዘላለም ጀምሮ ወገኖቼ ኢየሱስ ለምሳሌ ከዘላለም ጀምሮ የእግዚአብሔር ልጅ ነበር እግዚአብሔር ወልድ መጀመሪያም የለው መጨረሻም የለው ልዩነት አለው በስጋ ወቅት ተካፋይ ሆኗል ከኛ ጋራ ነገር ግን ሁለቱን ማነጻጸር እንችላለን ወይ ነው ለምን እንደዚህ አይነት አስተምህሮ ስላለ ነው እኔ አይ ቲንክ ይሄ መታረም ያለበት ነገር ነው ነው ቃሉ ይመሳሰል እንጂ የክርስቶስ የእግዚአብሔር ልጅነትና የኛ የእግዚአብሔር ልጅነት አይለያይም ወይ ነው በጣም ዲስቲንክት ኔቸር አላቸው እጅግ ልዩ ናቸው እኛ የእግዚአብሔርን ልጅነት ያገኘነው ዳግም በመወለድ ሲሆን እሱ ግን ራሱ ከሰማይ ሰማያት እንደውም ይሄንን አየ ጳውሎስ በጣም ጥሩ አድርጎ ይገለጸው የባሪያን መልክ ይዞ በምስሉ ራሱን ባዶ አደረገ ይላል እና ከአብ ጋር መቀማት እንደሚገባ ነገር አልቆጠረውም ይላል በሰማያት በክብሩ ያለበት አምላክ ነው እንደገና ደግሞ እኔና አንተ በአንተ ዘንድ በነበረኝ ክብር ይላል ራሱ ጌታ ኢየሱስ ሲጸልይ በዮሐንስ ወንጌል ላይ ስለዚህ ክብር የነበረው ነገር ግን መጥቷል ወደዚህ እና እንዲያውም ይሄ ሰይጣን አየ በአሁኑ ሰዓት አደባልቁት እንኳን በዚህ ወንጌል በሚሰበክበት መድረክ ላይ እንኳን ሰዎች በዚህ አይነት የተበረዘ አምሯቸው ውስጥ ስለሆኑ ኃይሉና መንፈስ ቅዱስ ሊሰራባቸው አይችልም በአሁኑ ዘመን ያሉ ስህተት ትምህርቶች ይሄ ናቸው ፍልስፍናውን ያመጣዋል እንዲያውም the virgin birth ማያምኑ አሉ the virgin birth ካላመንክ ትንሣኤውን ልታምኑ አትችልም ትንሣኤው ኮምፕሊት አይሆንም ማርያም ድንግል በመንፈስ ቅዱስ ጸንሳ የወለደችው ተአምረኛ አምላክም ሰው ሆኖ የመጣ ነው ፍጹም አምላክ ጌታ ኢየሱስ የእግዚአብሔር ልጅም ይባል እንደገናስ
ፍጹም ደግሞ ሰው እንደሆነ ታያለ። ባህሪ ሲወርስ ታያለ። ሲያለቅስ ታያለ። ሲራብ ታያለ። ያናጢ ልጅ ተብሎ ታይትል ኔሙን ወስዶ የማርያምና የዮሴፍ ልጅ ተብሏል። እንደገና ደግሞ በመታይበት ሰዓት በሮማውያን እንግዲህ በሚታይ በአውግስጦስ ቄሳር ዘመነ መንግስትም እንኳን ፍርድ ተቀብሏል። ሰው እንደመሆኑ መጠን ስታየው ሰው ነው የሚታየው። ነገር ግን ሚስጥሩ እዛ ውስጥ ያለው ነው። መስቀል ድረስ ራሱን እስኪያንጠለጥል ድረስ ያለው ሚስጥር ስታየው በስብና ባህሪው ነው የመጣው። አምላክ ሆኖ እያለ የስብና ባህሪው ስለነበረው እኮ ደምቷል፣ ተጠማው ብሏል፣ ተርቧል። አባት ወይ ብሎ እንደገና ሲጮህ ታያለ። እዚህ ላይ ያው የልጅነትን ደግሞ ኮኔክሽን ታያለ። አባት ወይ ስለምን ተውከኝ ብሎ ላማ ኤሎክ ሰበክታኒ ብሎ ሲጮህ ታያለ። ነገር ግን ያ ጅማትና ቅልጥምን እንደገና ገጣጥሞ በሶስተኛው ቀን ያስነሳው መንፈስ ይላል። ደስ ይለኛል ሮሜ 8 ስታየው መጥቶ በክብር እንደገና ያረገ በአብ ቀኝ የተቀመጠ እንደሆነ እናያለን። ለዚህ እኮ ነው በሮሜ መልእክት ላይ ብዙ ሰዎች እዚህ ጋር ያጭበረብሩበታል አንዳንድ አስተማሪዎች። ነገር ግን በአብ ክብር ነው የተነሳው የሚለው ቃል ሐዋርያው ቅዱስ ጳውሎስ ሲገልጽ መለኮት እንደሆነ ታየዋለህ፣ ሄደዋል። ነገር ግን በዚህ ምድር ሲመጣ በፍጹም ሰውነቱና በፍጹም አምላክነቱ የእግዚአብሔር ልጅ ሆኖ ነው የመጣው። እና አንዳንድ ጊዜ አሁን አንድ ስለዚህ የእግዚአብሔር ልጅ መሆን የጀመረው በማርያም በቅድስት ድንግል ማርያም ማኅፀን ውስጥ በገባ ጊዜ አይደለም ማለት ነው። ከዛም በፊት የእግዚአብሔር ልጅ ነው፣ እንደገናም ደግሞ ሲወለድም ያው የእግዚአብሔር ልጅ ነው ማለት ነው። አዎ እንግዲህ የሉል ኃይል ይጸን የእግዚአብሔር ልጅም ይባላል ይባላል ሲባል ግን በፊት ላይ ስታየው በአንተ ዘንድ የነበረኝ ክብር ሲሚያልፍ ከስላሴዎች ጋር እኩል ዳይቴ የነበረው ዓለም ሳይፈጠር እኮ ነበርኩ ይላል። ዓለም ሳይፈጠር ነበርኩ ብሎ እኮ ሲነግራቸው ነው በቃ የበወዛቸው እነዚህን አእምሯቸውን ምሁራኖቹን የሙሴን ስርዓት የሚያውቁት ጻፎችና ፈሪሳውያን እኮ በጣም ያጣላቸው እኮ እንዴት አንተ ገና 30 ዓመት ያልሞላ ሰው እንዴት ዓለም ሳይፈጠር ነበርኩ ትላለህ እኮ ነው ግጭት እኮ የነበረው። ስለዚህ ዛሬም በክርስቶስ ኢየሱስ ቤተ ክርስቲያን ፍጹምም አምላክ ነው፣ ፍጹምም የእግዚአብሔር ልጅ ነው። እግዚአብሔር ስሙ ይባረክ። ጥሩ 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 ገልጸኸዋል። እግዚአብሔር ይባረክ። እንቀጥላለን። እንግዲህ በእነዚህ ሰባት መጽሐፍቶች ውስጥ አሁንም በመደጋገም የምናየው ነገር ጌታ ኢየሱስ ክርስቶስ በማመስገን ወይም መልካም የሆነውን ነገር በማየት ነው የሚናገረው። ስለዚህ ብዙ ብለናል። አይ ቲንክ ወደዛ አልሄድም፣ ግን ከዛ ብዙ እኛ ልንማረው የምንችለው ነገር አለ። በጣም ሲሪየስ ነገር ነው ሊነግራቸው ያለው። በጣም ትልቅ ችግር ውስጥ ያለ ቤተ ክርስቲያን ነው። አማኞች ናቸው፣ ግን ከነሱ ውስጥ መልካም ነገር አይቶ ወደ አምስት የሚሆኑ ነገሮችን ይናገራል። እና ይህንን ባለፈውም ስላየ ነው ወደ ዋናው ሀሳብ ብንገባ ደስ ይለኛል። ግን አንድ ነገር አየሁኝ። ለምሳሌ በዚህ ቤተ ክርስቲያን ውስጥ ስራ ነበራቸው። ስራህን አውቃለሁ ይላል። አገልግሎት ነበራቸው፣ አገልግሎት ይሰጥ ነበር። ትዕግስት ነበራቸው። ከፊተኛው ስራቸው ይልቅ ደግሞ የኋለኛው እንደበዛ ወይም ይናገራል። በአጠቃላይ እድገት ነበረ እዚህ ቤተ ክርስቲያን ውስጥ። እንግዲህ አሁን እኔ አንድ የገረመኝ ነገር እንደ ሪሊ በተለይ ለእኛ አሁን እንደ አፕላይ ልናደርገው የምንችለው ነገር ምንድን ነው ብንነጋገርበት ደስ የሚለኝ ከውጭ ሲታይ ይሄ ቤተ ክርስቲያን የቁጥር እድገት፣ ለምሳሌ አሁን አንድ ቤተ ክርስቲያን ዛሬ በዘመናችን ማለት ነው በቁጥር ቢያድግ፣ ህዝብ ቢበዛ፣ ቦታ ቢጠብ፣ አገልግሎት ቢሰፋ፣ ዝማሬ አሁን አገልግሎት ምንላቸው ነገሮች ሁሉ እየተካሄደ እየታገሱ ዋጋ እየከፈሉ እየደከሙ ኮራፕት መሆን ይቻላል ወይ? ዚስ ኢዝ አ ዳይላማ። እኔ በጣም ልቤን የነካው በተለይ ሪሊ በዚህ ዘመን ላለን አገልጋዮች፣ አማኞች ይሄ መጽሐፍ በጣም በጣም ትልቅ መልእክት አለው። የቤተ ክርስቲያን በትልቅ የሞራል ውድቀት፣ በትልቅ የአጋንንት አሰራር፣ በትልቅ የጨለማ አሰራር ውስጥ የወደቀ ቤተ ክርስቲያን። በአንድ በኩል ጌታ መልካም ነገር አይቷል፣ ከዛ ወደ ነቀፋው ይመጣል። በተለይ ስለ ኤልዛ ጄዘቤል ወይም ኤልዛቤል የምትባለዋ ሴት በእሷ በቃ የሐሰተኛ በሆነ ነገር የወደቀ ቤተ ክርስቲያን ነውና
ይሄ ማስጠንቀቂ አይደለም ወይ? እንደቆመ የሚመስለው እንዳይወድቅ ይጠንቀቂ የሚል አይመስልም ወይ? ሁለቱን አንድ ላይ አያይዘ መልካም ነገር አለ ግን በጣም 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 ደሞ አትታለሉ ማለት አይመስልም ወይ? ለምሳሌ ቁጥራችን ስለበዛ አገልግሎታችን ስለበዛ በቃ ታዋቂ ስለሆነን ጌታ እሱን ነው ወይ የሚያየው? Of course ያል ግን አልፈን ደግሞ ኮራፕት ልንሆን አንችልም ወይ? እስቲ በዚህ ላይ ኮመንት አርግና ወደ ዋናው ሐሳብ ገብተን እንጠቀልለዋለን ለዛሬ። በጣም የሚገርምህ ነገር ምንድነው ከአንድ ወዳጅ ጋር እና ከ የታውን ባይብል ስተዲ የሚባል ነበር ቶሮንቶና የተለያዩ ዜጎች ናቸው እና አብረን ይህንን ክፍል ስናጠናው ይህንን ምናል ነው መሰለህ አንዱ ጥሩ አድርጎ ገለጸውና ልቤ ላይ ቀረ። አንድ ኮሪያዊ ሰው ነው እነዚህን አምስቱን ነገሮች ስራህን፣ ፍቅርህን ይላል፣ እምነትህን፣ ከዛ ደግሞ አገልግሎትህንም ይላል፣ ከዛ ደግሞ ትዕግስትህንም ይላል ከፊተኛው ይልቅ አሁን እንደ በረታ አውቃለሁ ይላል፣ እንደ በዛ አውቃለሁ ይላል። እና በዚህ ቤተክርስቲያን በቲያትሮን ላይ እንደ ኦርናመንታል ፊገር ነው፣ በአይን በጣም የሚመሰገን ነገር አላት ቅድም ነገርለስከው። እና ግን ጌታ ኢየሱስ ክርስቶስ ላይ ልክ ሃይ ፒክ ላይ እንደደረሰና እንደ ሮለር ኮስተር ደግሞ ሲወርድ ታየዋለህ። ያመሰገናትን ያክልችን ቤተክርስቲያን ሲያወርዳት ታየዋለህ። ውስጧ ጉዳላ ጎትቶ ወደ ታች የጣላት ዘቅ ያዘቀጣት ነገር አለ፣ በኋላ እናየዋለን፣ ትመጣበታለህ። እና በአሁኑም ዘመን በጣም ላይን የሚመች ነገር አላት፣ ስራ አላት፣ ኦርጋናይዜሽኗ በጣም ቆንጆ ነው። ይቺ ቤተ ክርስቲያን ቲያትሮን ፍቅርምም አላት፣ ስታይ የሚታይ ፍቅር አላት። እና እንግዲህ ፍቅር ውስጥ መንፈሳዊ ነገር ያለበት ፓኬጅ አላት፣ እዛ ውስጥ ልዩ የሆነ ፍቅሮች ይኖራታል። ብዙ አይነት ባሪያዎች ይኖሩባታል። የተለያየ ክላሶች ያሏት ሲቲ ነች። እንግዲህ እቺ ቤተ ክርስቲያን ብዙ አይነት ህዝቦችን የሰበሰበች፣ ሮማውያኖችን የሰበሰበች ነች። ሁሉንም አፋቅራ ልክ ኤፌሶን ላይ እንደነበረችው አለ፣ ፍቅር አለ፣ እምነትም አላት እኮ ጌታን ኢየሱስ ክርስቶስን እኮ በደንብ እኮ ታመልካለች። አልካደችም ግን ኃይሉን ክደዋለች። በኃይሉ ግን የለችም፣ በቃ መሽሙሽ አለች እና አገልግሎትህንም ይላል። በጣም ጉድ ሰርቪስ ፕሮቫይደር ነች ይቺ ቸርች። እና ትዕግስትም ደግሞ አላት። ትዕግስት የምትታገሰው ነገር አለ። እንግዲህ እዚህ ውስጥ የአሁኗ ቤተ ክርስቲያን ይመስላል ኦርናሜንታል ፊገሯ። ኦርናሜንታል የሚለው ቃል እዛ ወገኖች ጋር ደስ ያለኝ፣ ኦርናሜንታል ፊገሯ ደስ ይላል። ልክ እንደዚህ አበባ የሚያምር ነገር አላት፣ የሚመሰገን ነገር አላት። ጌታም ደግሞ አልካደውም እሱንም አለ። ነገር ግን ይልና እንደ ሮለር ኮስተር አውርዶ በጣም የምነቅፍብህ ነገር አለ ብሎ ጉደኛ ነገሯ ቤተ ክርስቲያን ውስጧ የገባ ማአት ነገር አለ። ብጠቅሰው በኋላ ደስ ይለኛል። ስለዚህ ፊገሯ ላይን የሚመች ነች፣ ለጆሮ የምትመች ነች። ኢቭን ጌታ እንኳን ከላይ ሆኖ ሲያያት አፕሪሼት የሚያረጋት ነገር አለ። ዘ ከረንት ዛሬም ዳግማዊት ቲያትሮን ቸርች ለአሁኗ ቸርች አላት። አንዳንድ ቤተ ክርስቲያኖች አሁን ታያቸዋለህ። እኔ ሌሎችን ቤተ ክርስቲያንም ሁልጊዜ እንደዚህ ክምል የራሴን እዚህ ካለሁበት ማገለግልበትን ባይሻላል አንዳንዴ ቆም ያለው ያለ እንዳይወድቅ ይጠንቀቅ ይላል። እና ምንድን ያለን ሁሉ ነገር አለን፣ ስትራክቸር አለን፣ እንደክማለን፣ በጣም ላባችን ጠፍ እስኪል ድረስ ጊዜያችንን ኢንቨስት እናደርጋለን። ይሄ ሁሉ ነገር አለ። ይሄም ሆኖ እንኳን አፕሪሺሽን ላይ ሳይደርሳት ታያለህ። እና በጣም ያሳዝናል፣ ያስደንግጣል። አራውሳል ፊገር ነው ይሉታል አንዳንድ ሰዎች ሲናገሩ። ማለት በጣም ከፍ አድርጎ አንሶ አንሶ አነሳስቶ ያመጣህና ሲያወርድህ ማለት ነው። እና አራውሳል ፊገር አላት ይቺ ቸርች። ማለት ወደ ላይ ከፍ ብላለች፣ በጣም ተመስግናለች። ነገር ግን በተመሰገነችበት ደግሞ የጀርባ ገጽታዋ ጉድ ነው። ውስጠኛው በተለይ የምትመለከቱንም ወገኖች መቼስ እኔ አንድ ነገር የምለው ዝም ብለን ያው ታሪክ አውርተን በዛሬ 2000 ዓመት የነበሩ ቤተክርስቲያኖችን ዘርዝረን ብንሄድ ምንም ጥቅም የለው፣ ምንም ጥቅም የለው። ዛሬ ለእኛ መልእክቱ ምንድን ነው? ለእኔ ለራሴ መልእክቱ ምንድን ነው? በውጭ የሚታየው ነገር አይደለም ዋነኛው ነገር። ውስጣዊ ህይወታችን ከተቦረቦረ ውጫዊው ነገር ቀጥሎ መውደቁ አይቀርም።
Absolutely. አይቀርም እና አሁን አንዳንድ አንባለፈው የወንድሞች ህብረት ፒክኒክ ሄደን ነበር እና ትንሽ ቦታው እንደ ጫካማ አይነት ቦታ ነውና በጣም ትልቅ ዛፍ ነው በጣም ትልቅ ዛፍ ነውና ተገንድሶ ወድቋል እና ስሩ ራሱ ዛ ነው ፎቶግራፍ ሁሉ የተነሳ በጣም ኢንተረስቲንግ የሆነ ነገር ነውና እኔ ፎቶ ሁሉ ተነሳን እዛ ቦታ ላይና ያን የሚያክል ዛፍ ለምሳሌ ከመውደቁ ከአንድ ቀን በፊት በታየው አማይነቃነቅ ዛፍ ሊመስል ይችላል ያ ያ ግን ከአንድ ቀን በኋላ ናልባት ንፋስ መጥቷል ናልባት የሆነ ነገር ሆኗል ያ ነገር ወደቀ የሚገርም ነገር ስሩ ራሱ ከስሩ ነው የተገለበጠ ያ እና እኔ ያንን ሳይ አንዱ ያስታወስኩት ነገር ስለ ህይወት ነው አይ ቲንክ በዚህ ዘመን ያለን አማኞች አሁን ከቲያትሮን ቤተክርስቲያን ምን ማረው ነገር ከውጪ ሲታይ አሁን እንደ ቤተክርስቲያን ያሁን ተው እንዳልከው አሁን እዚህ ምን አመልክባት የጌታ ቤተክርስቲያን በብዙ ነገር አሁን ይሄ ሆናል ምን ነው ነገር ሊኖር ይችላል የሚገርም ሌሎች አይተው ሊያመሰግኑን ይችላሉ ሲያመሰግኑንም እንሰማለን ያ ለእግዚአብሔር ክብር ግን እሱ አይደለም ዋናው ትክክል እኔ በቃ አትታለሉ የሚል ይመስላል ዋና ውስጥ ያለው ነገር ምንድነው አሁን ትዳርን ወሰድ እኔ መቼስ ከንቀልፉ ተነስተ ጧት በድንገት ተነስተ ትዳሩን ሰው ይፈታል ብዬ አላምንም አይመስልም ማለት በቃ በድንገት ተነስተ መቼስ አመሮን ያመመው ሰው ካልሆነ ወደዛ ሰው ከደረሰ ተቦርቦሯል ማለት ቤተክርስቲያናን ባንድ ጊዜ አትጠፋም ባይዘው ያሁን የቲያትሮን ቤተክርስቲያን ወደ 200 ዓመተ ምህረት አካባቢ ኦልሞስት ጠፍታ ነበር ያ እጂ ቤተክርስቲያን የለችም ማለት ሌሎቹ አሁን ብዙ በሺ ዓመት ድረስ ያስቆጠሩ የነበሩ ቤተክርስቲያኖች ነበሩ የጠፉም ቢሆኑ ረጅም ዓመት ይደረ እጂ ቤተክርስቲያን ግን ከኦልሞስት 200 ይርስ በኋላ ቸርቿ እንደጠፋች ይነገራል እንግዲህ ያው ሰዓታችን በጣም ስለሄደ 10 ደቂቃ ያህል ወስደን አንድ ሐሳብ ላይ በደንብ بنመለከትና next እህቴ ወደ 3 ሳምንትም ሳይወስድብን የሚቀር አይመስለኝም በጣም ሰፊ ነው ረጅምም የሆነ መልክ እንግዲህ ምንድነው በዚህ ቤተክርስቲያን ውስጥ የነበረው ችግር ጌታ ኢየሱስ ክርስቶስ ምንድነው አይቶ የነቀፋቸው ቃሉን ላምበብውና ከዛ የተወሰነውን ያህል ሄደን ከዛ እንጠቃለለዋለን ቁጥር 20 ላይ ያለው ቁጥር 20 ላይ ምን ይላል ነብይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ ይላል ያ የምነቅፍብህ ነገር አለኝ ይላል እንደ መግቢያ አንድ ሁለት ሐሳብ ልናገርና አንተ ደግሞ ትናክት ትቀጥልበታለህ በመጽሐፍ ቅዱስ ውስጥ አንድ ፕሪንሲፕል ልበለው ወይም አንድ አይነት አገላለጽ እግዚአብሔር ምናየው አንድ ፓተርን አለ ለምሳሌ አሁን ባለፈው ሳምንት አሁን ስለ ጴርጋሞን ስትማሩ ይሄንን አንስታችሁታል ለምሳሌ አሁን በብሉይ ኪዳን ውስጥ ኤልያስ የሚባል ሰው ነበር በጣም ትልቅ የእግዚአብሔር ነብይ ነው ባይ ዘ ወይ ከዚች ሴት ጋራ ትንንቅ የገጠመ ሰው ነው ይሄ እቺ ኤልዛቤል በብሉይ ኪዳንም ያው መጣበታለውና በአዲስ ኪዳን ውስጥ ደግሞ ጌታ አንድ ትንቢት ነበር በብሉይ ኪዳንና ያው ኤልያስ ነልከላችኋለሁ እሱ በመጣ ጊዜ አባቶችን ልብ ወደ ልጆች የልጆችንም ደግሞ ወደ አባቶች ይመልሳል ምድርን በመርገም እንዳልመታ ብሎ ጌታ የተናገረው ትንቢት አለና ጌታ ኢየሱስ ክርስቶስን ሐዋርያት ሲጠይቁት ስለ ኤልያስ መጥቷል አላችሁ ግን ኤልያስ ብሎ የጠቀሰው መጥቷል የተባለው ዮሐንስን ነበር ዮሐንስና ኤልያስ የተለያዩ ሰዎች ናቸው ግን ምንድነው ኤልያስ ላይ ይሰራ የነበረው መንፈስ ወይም ኤልያስ የሄድበት የነበረ አሰራ ኤልያስ የነበረው ኮሊንግ ወይም ጥሪ ወይም ያ ጸጋ ወይም ያ አሰራ በዮሐንስም ላይ ነበረ ማለት ነው ያ ትክክል ሌላው በለዓም ለምሳሌ የሚባል ሰው አዲስ ኪዳን ውስጥ እናያለን
ባለፈው ተመክታችሁታል በጴርጋምን ቤተክርስቲያን ውስጥ የነበረ ችግ በላአም ደግሞ በብሉይ ኪዳን የነበረ ሰው ነው። ሐሰተኛ ሚክስድ የሆነ ላይፍ በአንድ በኩል እግዚአብሔር ነገር ይናገራል በሌላ በኩል ደግሞ የሰው የሟርተኛ ነው። በአዲስ ኪዳንም ደግሞ ስለዚህ አሁን ስለ ኤልዛቤልም ስናነሳ ኤልዛቤል የምትባለው ሴት ብሉይ ኪዳን ውስጥ እናገኛታለን። ያቺ ሴት አሁን በያ የእቺ ሴት ደግሞ አሁን በራእይ ላይ ኤልዛቤል የምትባል ሴት ደግሞ እናያለን። እንግዲህ ምን ያልኩኝ ነው ያለሁት ስለ ሰው አይመስለኝም የሚያወራው ባይነኝ ነኝ። እንዴንተ ዛ ላይ ተጨምራለህ ኢቨን እቺ ራእይ ላይ ያለችው ሴት ስሟ ራሱ ኤልዛቤል ላይሆን ይችላል የሚል እንትንም አለ አመለካከትም አለ። ግን አሰራር ነው መንፈስ ነው በጣም ሰይጣናዊ የሆነ መንፈስ በዚህ ሴት ውስጥ ሆኖ ይሰራይ ነው። አንድ ሴት ነበረች በዚህ ቤተክርስቲያን ውስጥ እቺ ቤተክርስቲያን ቶታሊ ቸርቹን ተቆጣጥራለች። እንግዲህ ይሄንን ካልኩኝ መጀመሪያ ስለ ኤልዛቤል አይ ቲንክ ጊዜ ያለን አይመስለኝም አንድ ሐሳብ ላይ አንተም ጨምርበትና እንጨ በሚቀጥለው በደም እንሄድበታለን። የዚህ ቤተክርስቲያን ውድቀት እኔ የጀመረው ይሄ አሰራር ዘልቆ ወደ ቤተክርስቲያን እንዲገባ ያደረገው ባይ ዘ ወይ የቤተክርስቲያኒቱ መሪዎች ራሳቸው በዚህ አሰራር ውስጥ በዚህ ሴትዮ ሐሰተኛ አሰራር ውስጥ ወድቀው ነበር። መመኑ አይደለም ማወራለን ባሪያዎቼ ማለት አገልጋዮቼ ማለት አገልጋዮቹ የቤተክርስቲያኑ መሪዎች ሽማግሌዎች ተቀላላ ተማርከዋል። ግን ምንድነው ይሄ በጣም ካረንት የሆነ ነገር ነው የሚመስለው ክፍሉን ባነበው ደስ ይለኛል። እቺ ሴት ቃሉ ምን ይላል ነብይ ነኝ የምትለውን ይላል የሚገርም አባባል ጌታ ነብይ ናት አይደለም ይላል ያለው ራስዋን ነብይ ነኝ እናለች ልዩነት አለ። እቺ ሴት ነብይ ነኝ ብላ ነው የመጣችው በቃ። ስለዚህ ቤተክርስቲያኑ አሁን የወደቀው ነብይ ያልሆነችን ሴት ማለት ነው ያስተናገዱ ቀን ያስገቧት ቀን እቺ ሴትዮ ታስተምር ነበር መድረክ የሰጧት ቀን ነው። እና ወገኖች ዛሬ ላለን ሰዎች ነብይ ነን ስላሉ ነው ወይ መድረኮቻችን ላይ መቆም ያለባቸው? አሁን በዚህ ዘመን መጠየቅ ያለበት ነገር ባለፈው ማንስተናል ሰው አሁን ነብይ ነኝ ፓስተር ነኝ ሐዋርያ ነኝ ስላለ ነው ወይ አገልጋይ የሚሆነው? እስቲ በዚህ አቅጣጫ አንተ ደግሞ ኮሜንት አድርግና ከዛ ራፕ አፕ እንጠቀልለዋለን። ጥሩ ነው መቼም ምይባላል ሰለህ በድሮ ጊዜ ከሁለት ጅረት የፈሰሰ መጋጠሚያው ኃይለኛ ነው ይባላል እና ካንተም የሚመጣለ የሁለቴም ከዚህ የሚመጣዋለ እና ሁለት ጅር እናገጣጥመውና ጥሩ ሐሳብ ይወጣል። እና መቼም ቁጥር 20 ላይ እንደምታዩ ኤልዛቤል ተብላ ባገላለጽ የተገለጠች ሴት ነው የምናየው። ሪል ጂዘቤልን እናያትም እዚህ ላይ የሚገርምህ ጌታ ኢየሱስ ክርስቶስ በምድር የነበረው ባህሪም ያገላለጽ ባህሪ አሁንም ወደ ሰማያት ሄዶ በአባቱ አብቀኝ ተቀምጦ ከላይ ሆኖ ይሄንን ወደ መልአኩ በሚጽፍበትም ጊዜ አገላለጽ ባህሪው አንድ አይነት ነው። በተለይ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ናሬሽን ካራክተር የሚሉት ነገር አለ። የተጻፈውን ባህሪውን አገላለጹን ቶኑን ኤክስፕሬሽኑን እንደገና ደግሞ ሊደርስበት የሚችላቸውን የቃላት አገላለጾቹ this orthodox or colloquialism ይባላል። colloquialism የሚለውን ቃል ትንሽ ባስረዳውና ባብራራው ደስ ይለኛል። የእንግሊሽ ቃል ይገርማል ስለ colloquialism የሚለው ቃል በአማርኛ እንዴት እንደማወጣው አላውቅም። የሚለው ቃል ምንድነው a word ይላል or phrase is not formal ይላል or literally typically one used is an ordinary or familiar conversation ስለሚመሳሰል ነገር ይናገራል ነገር ግን ሪሉ አይደለም ምሳሌያዊ ያነጋገር ነው። ምሳሌ ጌታ ኢየሱስ ክርስቶስ በጣም colloquialist ነበር colloquialism ይጠቀማል። ይሄ የእንግሊሽ ወርድ ነው ግን የመጣው የግሪክ ቃል ነውና አሁን መግለጽ አያስፈልግም ሳስለሌለ እንዴት እንደሆነ ወርድ ኦሪጂናል
እዚ ላይ እንግዲህ ኮሎኮሌል ኤክስፕሬስ አድርጎ የሚያስረዳን ያለው ጂዘቤል የምትባለው በአካብ በመጻፈ ነገስ ላይ የነበረችው አይነት ሴት በባህሪ ተዋራሽ የሆነ ነገር አላት። ባሰራር አላት። እንደገና ደግሞ ጂዘቤል ባንደኛና በሁለተኛ ነገስ በደንብ እናያለን። እንዲያውም አንባቢዎች አሁን እዚ ጊዜ ሆምወርክ በሰጣችሁ ደስ ይለኛል። እስከሚቀጥለው ሳምንት አንብባችሁ እንድትቆዩኝ ይፈልጋለሁ። ምክንያቱም ባንደኛ ነገስትና በሁለተኛ ነገስት አሁን ማውጣት ይቻላል በስልክ ታዩታላችሁ እዛ ላይ። እና የሚተርክላት ያካብ ባለቤት የነበረች ባኤል የሚባለው እንግዲህ በአማርኛው ባኤል ነው የሚለው። ባኤል የሚባል ጣዖታዊ አምላክ የምታመልክ ከእግዚአብሔር ሕዝብ ጋር መታ የተቀየጠች የተለጠፈች እግዚአብሔርን በእግዚአብሔር ፈቃድ የመጣ ንጉሥ የአባቶቹን አምላክ የሚያመልከውን በዚህ ጊዜ ተቀይጣ መታ ንጉሥ አካብ ጋር የገባች አሳች፣ አመንዝራ፣ የአይን ውበት ያላት፣ መንፈሳዊ ፊገር መሆን የምትወድ እንደገና ደግሞ አማልክቶቿን ያረሳች መጣ። የአማልክት አምላክና የጌቶች ጌታ የነገስታት ንጉስ የሆነውን ኤሎሂም እግዚአብሔርን የሚያመልኩትን እሱን እንኳን ጋራ አብራ መጣ ለማዳበል ያላፈረች ሰው ነች ጂዘቤል። እንደገና ደግሞ አየህ የአማልክቶቿን በፈጠነ መንገድ ነው ድራስቲክ በሆነ መንገድ አደንዝዛ የእግዚአብሔርን ሰዎች አምልኮታቸውን ትተው ያማልክትን አጸድ በጣም የሚገርም እኮ ነው። በእግዚአብሔር ታቦት ፋንታ ያማልክቶችን አጸድ ያመጣች በጣም ጉደኛ ሴት ነች ጂዘቤል። እንደገና ደግሞ አየህ አጸድ መስርታ ዶሜን ማድረግ ትወዳለች። ዶሜን የሚለው ቃል በጣም ደስ ይለኛል። ዶሜን ማለት ሁሉም አይነት እዚህ ጋር ጉልላት እንትኖች መሪዎች ምን ይችላል፣ ግን ከመሪዎች ሁሉ አንድ ማስተር ዶሜን ይኖራል። ባካፕ ዶሜን የሚሉት አለ አሁን በአይቲ ቴክኖሎጂ ውስጥ ክብር የለውም። ማስተር ዶሜን ሆናለች እና ዶሚኔት ማድረግ የምትወድ ነች በባህሪዋ። ይህንን የሚቀጥለው ሳምንት ብናየው ደስ ይለኛል። አንድ በአንድ እንመለከታለን። እና በዚህ ቤተ ክርስቲያን ላይ ይቺ ጂዘቤል የምትባሏ በቅድስት ቤተ ክርስቲያን ውስጥ በአሁኑ ቨርዥን ጌታ ከተነሳ በኋላ ቤተ ክርስቲያን ከተመሰረተች በኋላ ኤክሌዚያ ተለይተው የተቀመጡ ማለት ነው። ቤተ ክርስቲያን የሚለው ቃል በግሪክ ኤክሌዚያ የሚለው ቃል ተለይተው የተቀመጡትን መታ ስትበረዛቸው እናያለን። እና ዲፕሩቱ የሆነች አንደኛ ራሷን ያስቀመጠችባት ሶስት ነገሮች አሉ። አንደኛው ራሷን ነቢይ ነኝ ብላ ሾማለች። በጣም የሚያስገርም ነው። ነቢይ ብላ ራሷን አስቀምጣ ነቢይ ነኝ የምትለውን ነው የሚለው ያለው። በአንጻሩ ደግሞ በጣም የሚገርመው በሁለተኛው ደግሞ ለጣዖት የተሰዋ ከጌታ ኢየሱስ ክርስቶስ ያ በመስቀል ላይ ተሰቅሎ የነበረው የሞተው የተነሳው ብዙ ሰዎችን ወደ ክርስቶስ ወደ እግዚአብሔር መንግስት ያስመጣውን ወንጌል ውስጥ ድብልቆና ስትገባ እናያታለን። ቤት በቲያትሮን ቤተ ክርስቲያን እና መታ ለጣዖት የተሰዋውን ነው የሚለው። እንደውም አለ እኔ ከቅዱሱ የሚበልጥ ኤክሌዚያ ምንድን ነው? ቅድም እንደገለጽኩ የግሪኩ ቃል ተመርጠው የተለዩ ማለት ነው። ተመርጠው ወደ ተለዩት የመጣች ነች። በጣም ጉደኛ የሆነች ሴት እንደሆነች እናያለን በሚቀጥሉ ሳምንት ላይ። ሌላው ሶስተኛ ባህሪዋ በጣም የሚያስደንቀው ሀቢቹዋል አክሽን ማለት ሀብቴት አድርገው እንዲቀመጡበት አደንዛዥ ኃይል አላት። ልዑሉን በልዑልነቱ እግዚአብሔርን በእግዚአብሔርነቱ ጌታ ኢየሱስን በክርስቶስነቱ እንዳይታይ የማያደርግ እና ደግሞ የሚገርምህ ነገር በሁሉም ላይ ደግሞ አስተማሪ ነች። በጣም እኮ ደፍራ የተቀመጠች ተነብያለች። ነብይም ናት። ነብይም ነች። ያሳሳተቻቸው ፕሮባብሊ በዛም ሊሆን ይችላል። አስተማሪ ነች። ከዛ በኋላ ደግሞ ሶስተኛው ልክ በኒቃውያን ላይ እንደነበረ አይነት ሰድስቲክ ነች። ለስተር ነች። ለስተር ማለት ምንድን ነው? ቀደም ባለፈው ጊዜ ገልጠነዋል በስናጠናው በጴርጋሞን ላይ። ለስተር ሉክ ማለት ምንድን ነው? ለአይን የሚመች ልትዳስሰው የምትችለው ነገር ማለት ነው። ስለዚህ በሚታየው ሉክ ላይ ለስተር ነች እቺ ሴት። እና በጣም የሚያስገርመው ብዙ ሰዎችን ማርካለች። በአይን
ሰርቃቸዋለች ከናዝሬቱ ከጌታ ከኢየሱስ ክርስቶስ ወስዳቸዋለች። ጳውሎስ ምንድን ነው ከኢየሱስ ክርስቶስ በስተቀር የሆነ ሌላ ትምክህት እንኳን ይራቅ ነው የሚለው። እዚህ ግን እንዲቀርቡ አድርጋለች። ይሄ የትኛው መሰለ? በክርስቶስ ቤተ ክርስቲያን እኮ ነው፣ በአዲሲቱ በቀዲስ ኬት እና አንዳንድ አገልጋዮችን በጣም የሚገርም ነገር የብዙ አገልጋዮች ደግሞ ሊጠቅሷት የሚችሉት በአመንዝራነቷ ነች። አመንዝራ ነች፣ ፎርኒኬሽን ፕሮሞት የምታደርግ ነች፣ ዝሙትን ፕሮሞት የምታደርግ ነች። ይችም ደግሞ እዛ ላይ ምንድን ነው ፕሮሞት አድርጋ አሁን አስተማሪዋ ይላል፣ በጣም ይደጋግመዋል፣ ክፉ ነገርን የምታስተምር ነች። እና በአካላቷ ውስጥ በዚህ በክርስቶስ ኢየሱስ ባለበት ክርስቲያን ብዙዎችን ኦርጂ የሚለው ቃል አለ። እሱን ብገልጸውና ብጨርሰው ደስ ይለኛል። ኦርጂ ማለት በማህበራዊ አኗኗር ላይ ቅጡን ያጣ ልክ የሌለው ከሞራል ውጪ የሆነ አምልኮ ሴርሞኒ፣ እንዲያውም ምንድነው ራሱን የቻለ ከልት ነው። እና ብዙ ጊዜ ታስተምር ነበረ። እና ብዙ ጊዜ የጦር ትምህርት ቤት ስለነበረ የጦር ዝግጅት ያለባቸው ወታደሮችን የምታሳስት ሴት ነች። ከዛም በላይ ፕሮሞት አድርጋ የለመደችውን አምጥታ ወደ ቤተ ክርስቲያን አስገብታለች፣ አደባልቃለች። እና ይቺ ኦርጂ ነች። ስለ ኦርጂ በምታይበት ሰዓት ሮማውያኖች እስከ ዛሬ ድረስ በዛን ዘመን የነበረውን ኦርጂ ወርሺፕ ኢንትሮዲስ ያደረገች ነች ከዚህ ከተማ ወጥታ። ስለዚህ በስዕል ተስሎ ተቀምጧል። እስከ ዛሬ ድረስ ሰዎች ከሚገባው በላይ ለስተር ገብቶች ሴክሹዋል ፕሌዠራቸውን ከሚገልጹበት በላይ በባህሪያቸው እንዲለውጡ ባህሪንና ካራክተር ከውስጥ ነው። ኦኬ ሴክሹዋል ዲዛይር ከውስጥ ነው። አክሽኑ ግን የሚወጣው ግን የውጩ ፊዚካል ነው። ስለዚህ ምን ይሉታል መሰለ ሜታፊዚካል ኤክስፕሬሽንን የምታስፈጽም ሰው ነች። ስለዚህ ኖር እንደሆነ እንኳን ማስ ሴክስ የምታስተምር ሰው ነበረች። እና ይቺ ነች። እና በጣም አደገኛ የሆነች አሁን ያለችው የት መሰለ? በቀደም ልጠቅሻለሁ፣ አሁን ልገልጸው ስለምፈልገው ነው። በግሪክ የመጽሐፍ ቅዱስ አስተማሪዎች ሁለት ቃል ይጠቅሳሉ፣ ሄረሲ እና ሳኪዝም ይባላል። አሁን ያለው ሄረሲ ማለት በውጭ ታየዋለህ፣ ስህተት ነው፣ የአምላክ ልጅ አይደለም ለሚሉት እንደ እግዚአብሔር ቃል ልትመልስላቸው ትችላለህ፣ እነሱ ትላለህ። ሳኪዝም ግን ውስጥ አለ፣ ልትለየው አትችልም፣ አመቻምቾ የተቀመጠ ነው። ይካንት አይደንቲፋይት ይቺ ቤተ ክርስቲያን ምንድን ነው አሁን ሳኪዝም፣ የሳኪዝም ምች መጥቷታል። የሳኪዝም ምች ተመታለች። አታየውም፣ ስህተት እንዳላት አታውቀውም። በጣም አደገኛ ነው። ቅርብ ቀን አንድ አርቲክል አነበብኩ፣ ይገርመሃል። እና ልጆቼ የባስኬትቦል ፋን ናቸው እና እነሱ ያዩትን እልፍ ብዬ አንዳንዴ ምን እንደሚያዩ ብዬ ስል አንድ በጣም ትልቅ ባስኬትቦል ተጫዋች የተናገረው አነጋገር ከዚህ ጋር ገጠመልኝ። ይህን ቃል ስዘጋጅ ምን ይላል? I was looking healthy fit for the club ይላል but internally I was not ይላል። ካንሰር ዳያግኖስ ተደርጎ ነው። I was looking fit for the club ኮንትራክት ሁሉ ሳይን አድርገዋል። ውስጡ ግን ታማሚ ነበር። ውስጡ ግን አይ ወዝ ሲክ ኢንተርናሊ። ልክ ሳኪዝም ይሄን ይመስላል። እና በዚህ ቤተ ክርስቲያን ውስጥ ያመጣችው ትዕግስት ያላት፣ ፍቅር ያላት፣ እምነት ያላት ያውም የበረታች ቤተ ክርስቲያን ውስጥ ሳኪዝም ገብቷል። ልትለየው አትችልም፣ ልታየው አትችልም። እና ጀዝብሊዝም ዛሬ ደግሞ ምንድን ነው ኤልዛቤላዊነት ያቺ በአካባቢ ያለችው ሰው ዛሬም ለአሁኗ ቤተክርስቲያን በጣም ኔክስት ዊክ አይ ቲንክ ዋን ባይ ዋን ብንመጣበት በጣም ደስ ይለኝ። ማለት በጣም ተጨባጭ የሆነ ነገር ነው እና ሰዓታችን ስላለቀ ሀሳባችንን ጀስት ጠቅለል አድርጌ እናገርና እንጨርሳለን። እንግዲህ አሁን ለእኛ በ21ኛው መቶ ክፍለ ዘመን በ2020 ለምንኖር አማኞች ወይም አሁን በዚህ ዘመን ላለች ቤተ ክርስቲያን በዲያስፖራውም ላለች ቤተ ክርስቲያን በሀገር ቤትም በተለያየ ቦታ ላለች ለዘመኗ ቤተ ክርስቲያን አንድ ሰው በጠላት አሰራር የተያዘ በቤተ ክርስቲያን ውስጥ ቦታ ካገኘ መሪዎች ኮንፍሮንት ማድረግ ካልቻሉ
ምን ያህል ዳሜጅ ሊመጣ እንደሚችል ይሄ መጽሐፍ ያሳየናል ማለት ነው። እቺ ሴት ይሄ የኤልዛቤላዊነት አሰራር ወይም ይሄ መንፈስ በሷ የተገለጠ ቢሆንም ግን ግለሰብ ናት፣ አክቹዋል ሰው ናት። ሰው ናት፣ በቤተክርስቲያን የነበረች ሰው ናት፣ መድረክ ያገኘች ሰው ናት። እንግዲህ እንደ መሪዎች እንደ እግዚአብሔር አገልጋዮች ትልቅ ጥንቃቄ ያስፈልጋል ነው። እኔ እንግዲህ የሚቀርልኝ ነገር ይሄ በጣም በጣም ቪክቲም ልንሆን እንችላለን። በተለይ ጌታ የሚናገረውን ነገር ያው ቀጥለን ስናይ እንመለከተዋለን። በጣም በጣም ትልቅ አደጋ፣ ትልቅ ስብራት በቤተ ክርስቲያን ውስጥ እየመጣ ነው ያለው እና በተለይ ከእኔ የገረመኝ ነገር የአክዓብ ሚስት የሆነችው ያቺ ኤልዘቤልና ራእይ ላይ የምናያት እቺ ሴት በጣም ፓራሌል በጣም ተመሳሳይ ናቸው። እነ ኤልያስን የተባለው አሁን አንዱን እንኳ ብትወስድ አሁን ኢንቲሚዴት ማስፈራራት ኤልያስ በጣም ደፋር ነብይ ነው። ኤልያስ እንኳን ሳይቀ የዚህ ሴትዮ እንትን ቀስት ወቅቶት ነበረ። ደንግጦ ፈርቶ ነፍሱን ሊያድን እንደሄደ እናያለን። እና እንግዲህ በተለይ መሪዎች የሆነ ዲሰርንመንት ነገሮችን መለየት አለብን። ሰው ነብይ ነኝ ስላለ፣ ሐዋርያ ነኝ ስላለ፣ ፓስተር ነኝ ስላለ ስላለች ናት ማለት አይደለም፣ ነው ማለት አይደለም። መጨረሻ ላይ እንደው መናገር የምፈልገው ነገር ጠዋት ጠዋትም አሁን አስተምራለሁ በዚህ ባለን መጽሐፍ ፕሮግራም እና እግዚአብሔር ሰውን ይጠራል። አሁን እቺ ሴት አልተጠራችም። ጌታ ነው የሚለው፣ በቃ አያቃትም። እሱ እንደ ነቢይ አያቃትም፣ እሷ ግን ነቢይ ነኝ ትላለች። አሁን አንዱ የዘመናችን ችግር ይሄ ነው። ሁለተኛ ሰው ስለተጠራ ብቻ ያገለግላል ማለት አይደለም። የተጠራ ሰው መዘጋጀት አለበት። እግዚአብሔር ያዘጋጀዋል፣ ቤተ ክርስቲያን ታዘጋጀዋለች፣ ራሱንም ማዘጋጀት አለበት ለተሰጠው ተልእኮ ማለት ነው። ሶስተኛ ዋናው በተለይ በዚህ ዘመን ሊገባን የሚገባ ነገር ምንድን ነው? ስለተጠራን ስለተዘጋጀን ደግሞ ተነስተን አገልጋዮች አንሆንም። ቤተ ክርስቲያን በመንፈስ ቅዱስ ምስክርነት መለየት አለባት። መጽሐፍ ቅዱስ የሆነው በዚህ መንገድ የመጡ ሰዎች ለቤተ ክርስቲያን በረከቶች ነው። እኔ በዘመን ይህንን አይቻለሁ። ቤተ ክርስቲያን የለየቻቸው አሁን ለምሳሌ ጳውሎስ ጌታ ጠርቶታል። ጳውሎስ በጣም ግሎሪየስ የሆነ አጠራር ነው የተጠራው። ከሰማይ ራእይ አይቶ ተገልጦለት ነው የተጠራው። ነገር ግን ተነስቶ ወዲያው ማገልገል በሞከረ ጊዜ ሳይዘጋጅ ቤተ ክርስቲያን ሳትለየው ሰውየው ያለ ዕድሜው ሞቶ ነበር። እግዚአብሔርን ያስመለጠው አንዴ እግዚአብሔር ሰው ሲናገር አንዴ ምን አለ፣ እነዛ በቅርጫት ጳውሎስን ያስመለጡት ሰዎች እግዚአብሔር ባርካቸው አለ። ምን ነው ስለው፣ ጳውሎስን ብቻ ሳይሆን ያስመለጡት የኤፌሶንን መልእክት፣ የቆላሲያስን መልእክት፣ የጢሞቴዎስን መልእክት፣ በቃ ጳውሎስ የጻፋቸውን 13ቱንም አብረው ነው ያስመለጡት አለ። እውነት ነው። ይሄ ሰውዬ አተነው ነበረ። ለምን? ሳይዘጋጅ ሮጦ አገልግሎት ውስጥ ገባ። የብዙ የተጠሩ አገልጋዮች ውድቀት አንዱ ይሄ ነው ይሄ ነው። ወደ በረሃ ወሰደው። 3 ዓመት አሰለጠነ። የአረብ በረሃ ሄደ። ክፍሉን ብታጠናው ወደ ተርሴስ ሄዶ ተመልሶ በርናባስ ፈልጎ ወደ አንጾኪያ እስኪያመጣው ድረስ የ14 ዓመት እስከ 17 ዓመት ጋፕ አለ። ይህንን ብዙ አገልጋዮች አሁን አንፈልገውም። ተጠርቻለሁ፣ ተቀብቻለሁ እና መድረክ አይደለም ወገኖች፣ እንደሱ አይደለም፣ አይደለም። ቤተ ክርስቲያን ኦፍኮርስ አንዳንድ ጊዜ ቤተ ክርስቲያን የማታይበት ቤተ ክርስቲያን መሪዎች የሚስቱበት አለ፣ እሱ እንዳለ ነው። ግን ወገኖች እግዚአብሔር መንገድ አለው። እኔ በግል ህይወቴ ይህንን አይቻለሁ፣ እኔ ምስክር ነኝ። ቤተ ክርስቲያን ስትለየን፣ አሁን ጳውሎስ መጨረሻ ላይ ቤተ ክርስቲያን ማደረገች ተለየ፣ አመጣው በርናባስ ወደ ሐዋርያት ቀላቀለ፣ የሚሰብከውን ወንጌል አሳየ ለሐዋርያት። ምን አገባችሁ እኮ እኔ ከሰማይ የተገለጡት ሊል ይችል ነበር። ስለዚህ ወገኖች ይሄን ብንከተል ዛሬ ከተሳሳቱ አስተማሪዎች፣ ከተሳሳቱ ነቢያት፣ ከተሳሳቱ ሐዋርያት የስህተትን አሰራር ወደ ቤተክርስቲያን ከሚያመጡ ሰዎች እንጠበቃለን። ለዚህ ደግሞ በአመራር ላይ ያለን ኃላፊነት የተሰጠን ሰዎች ተጠያቂዎች ነን። እግዚአብሔር ስሙ ይባረክ እና ይሄን ካልኩኝ ወደ ማጠቃለያ እንሄዳለን። እግዚአብሔር ስሙ ይባረክ።
ይሄንን ትምርት እየተከታተላችሁ ያላችሁ ቅዱሳን ከኛ ጋራ ያው እኛ ራሳችን ያጠናን ነው እናንተ ያስተማረን አይደለም እኔ ያጠናን እኛ የተማረን ነው ሆፕፉሊ እናንተም ባላችሁበት ሆናችሁ እየተማራችሁ እየተጠቀማችሁ ነው ማለት ፈልጋለሁ ኮሜንት አርጉ ማለት ያልገባችሁ ጥያቄ ካለ ምናልባት የሰዓት ነውም ነገር ካለ ጥሩ ሐሳብ አዎ የሰዓት ነውም ነገር ካለ ምናልባት እኛ ላየነውን እኛ ያላወቀነውን ነገር እናንተ የበራላችሁ ነገር ካለ ጳውሎስ እንዳለ ያው አንዳችን ባንዳችን ጸጋን እንታናነጸውና ኮሜንት እንድታረጉ ሐሳብ እንድትሰጡ ፍሪደሙን እንሰጣችኋለን ሌላው ደግሞ ምናልባት በዚህ ውስጥ የምትመለከቱ ወገኖች ከዚህም በኋላ ይሄንን መልእክት የምትመለከቱ ወንድሞች እህቶቻችን ስለ ክርስቶስ ማወቅ ፈልጋለሁ ጌታ መከተል ፈልጋለሁ እንድትጸልዩልኝ ፈልጋለሁ የምትሉ ሰዎች ካላችሁ አንድ ቁጥርን ጻፉ በቤተ ክርስቲያናችን ብዙ አገልጋዮች አሉ በሜሴንጀርም ኮሙኒኬት ሊያደርጓችሁ ይችላሉ ስልካችሁንም አዲስ ቁጥር ብትጽፉ በሜሴንጀር ኮንታክት ያደርጓችኋል ይጸልዩላችኋል ሌላ ጸሎት ፈልጋለሁኝ የምትሉ ወገኖች ደግሞ ካላችሁ ሁለት ቁጥርን ጻፉ እና የቤተ ክርስቲያናችን አገልጋዮች ኮሙኒኬት ያደርጓችኋል ጌታ ቢፈቅድ ከሚቀጥለው እሁድም በእሁድ ፕሮግራምም ይሄን እናደርጋለን በላይቭ ትራንስሚሽን ሐሙስም ላይ የጸሎት ስልክ ቁጥር እናስቀምጣለን ከፌስቡክ ስክሪኑ ላይ ከታች ሁለት ስልክ ቁጥሮችን እናስቀምጣለን እነዚህ ቁጥሮች ብትደውሉ አገልጋዮች ይጠብቋችኋል እና ይጸልዩላችኋል እግዚአብሔርን ቃል ይነግሯችኋል በወንጌል ስርጭት ውስጥ ያገለግሉ ያሉ ወንድሞች አሉ ይሄን ለማድረግ ኮሙኒኬት ለማድረግ ኢቭን በሌላ ሀገር ባለፈው አሁን ከሳውዝ አፍሪካ ጌታን የተቀበለ ሰው ነበር እና አንድ ከኛ ጋር የሚያገለግል ወንድም ኤፍሬም ሳውዝ አፍሪካ ድረስ ኮሙኒኬት አድርጎት ልጁን እዛ ላሉ አብያተ ክርስቲያን በሚኖርበት ከተማ ውስጥ ከአገልጋዮች ጋር አገናኘው ዋናው ወደ ጌታ መምጣታችን ነው እኛ ሃይማኖት ቀይሮ ያልናችሁ አይደለም የሞተውን የተሰቀለውን ከሞት የተነሳውን ያረገውን ተመልሶ የሚመጣውን ኢየሱስን እኔና ወንድሜን ያዳነንን ሰው ያደረገንን ሰላም የሰጠንን አምላክ ተቀበሉት ይሻላል ነው የምንለውና እግዚአብሔር ይመስገን ይሄንን ካልን አጭር ጸሎት አርክልንና ጌታን ስለሰጠን ጊዜ አመስግነን ወንድማችን አማን እንጨርሳለን ሃሌሉያ ሌሎቻችሁም አብራችሁን ጸልዩ አሜን አሜን በዚህ ምሽት ሃሌሉያ ንግግራችንን ጥናታችንን ከመዝጋታችን በፊት አሜን እነዚህን አምስት ነገሮች ጌታ ለቲያትሮን ቤተክርስቲያን የሰጣት ገጽታ ባህሪ ብቻ ሳይሆን የውስጥ ባህሪያችን የውስጥ ልባችንም በስራችን በፍቅራችን በእምነታችንም በአገልግሎታችንም በትዕግስታችንም ገጽታችን ላይ ብቻ ሳይሆን ውስጠኛው በኋላ እናየዋለን ኔክስት ዊክ ልብንና ኩላሊትን የሚመረምረው አምላክ አይኖቹ እንደ እሳት የሆኑ እግሮቹም የነጠሩ የእግዚአብሔር ልጅ የሆነው አዳኝ ሆኖ ደግሞ መጥቶ ከባርነት ቀንበር ያወጣንን የኃጢአትንን እርግማን ወስዶ በፈንታው በረከትን የሰጠንን አሜን ዘላለማዊነትን ያስቀመጠብን የበጉ ደም ምልክት የተደረገብን እውነት ሆነን ደግሞ ከበጉ ደምና ከምስክርነታቸው የተነሳው ያንን ክፉ የሆነውን ዲያብሎስን ነሱት እንደሚል ሰይጣንን ልናሸንፍበት የምንችል ሰይጣንን የሚያባርርልን የኪዳን ደም በእያንዳንዳችን ላይ እንዲሆን ወገኖቼ ሆይ በአንድነት እንጸልይ የእግዚአብሔር መንፈስ አለ አሜን ይሰራል ዛሬ ባለሽበት ቦታ አሜን ዳሪ ወንድሜ ሆይ ባለህበት ቦታ በተዘጋብህ ነገር ብለህ በመታስበው ነገር ላይ የኃጢያት ሰንሰለት ያያዘህ ኤልዛቤላዊ የሆነ አሰራር በማህበር በመታየው ነገር እኔ ወንድሜ እጸልያለሁ በጌታ በኢየሱስ ክርስቶስ ስም ዛሬ ሊፈታ ይችላል አሜን ቅድም እንደተገለጸው እስቲ ቁጥርን አንድ እንጫን እኔ ወንድም እንጸልይልሃለን ክርስቶስ ኢየሱስ ያለም መድህን የሆነው ዛሬም ላንተ መድህን ነው ላንተ መድሃኒት ነው
አሜን። ላንተ ፈውስህ ነው። አሜን። ላንተ በረከትህ ነው። አሜን። ከጨለማ ወደሚደነቅ ብርሃን የጠራህ እሱ ነው። በቅዱሱም አጠራር የጠራን እርሱ ነውና ይላል ቃሉ። አሜን። በቅዱሱ አጠራራ ና ይላል። መንፈሱና ሙሽራይቱ ና ይላሉ። የተጠማም ይምጣና የህይወት ውሃ ይጠጣ ይላል። በተቀበዘበስክበት ውስጥህ በደረቀበት መድኃኒት ይሆናል። አሜን። አውጃለሁ በጌታ በኢየሱስ ክርስቶስ ስም መድኃኒት ይሆናል። አሜን። አንቺ እህቴ ባለሽበት ቦታ ጆሮሽ ነገሩን ሁሉ ባደነቆረ ሁኔታዎች ባደነቆረው ቦታ ላይ በሽታ፣ ፍርሃት፣ ማጣት፣ ሰው ይጠላኛል የሚል ዝቅተኛነት ካለሽ ጌታ ኢየሱስ ክርስቶስ በደጅ ነው ያንኳኳል። አሜን። ክፈችለት። አሜን። ክፈችለት። መዝጋን ማንኳኳለው ማንንም ቢከፍትልኝ ወደ እርሱ እገባለሁ ይላል። ዛሬ ፈውስ ይሆንሻል። አሜን። እኔ ብለሽ እስቲ ዛሬ ስምሽን ጥሪና አውጪ። ያለም መድኃኒት የሆነው በመንፈስ ቅዱስ ይመጣል። ከሰይጣን ኃይል ያላቅቅሻል። ኢየሱስ ጌታ ነው። አሜን። ለዘላለም አሜን። እንጸልይ። አሜን። አባት ሆይ ዛሬ የተማርንበትን ቃል እውነተኛ ሆኖ ወደ ውስጣችን ይገባ ዘንድ እንጸልያለን። አሜን። የሰሚት ቃል ከሰሚዎቹ ጋር ስላልተዋሃደ አልጠቅማቸውም ይላልና እኛ እሱን አንፈልግም። አባት ሆይ እንዲጠቅመን እንፈልጋለን። አሜን። ውስጣችን ገብቶ 60-70-80 ፍሬ ያፈራ ዘንድ በጌታ በኢየሱስ ክርስቶስ ስም ሙሉ ወደ ሆነው ጸጋ፣ ሙሉ ወደ ሆነው መዳንህ፣ ሙሉ ወደ ሆነው ብርሃንህ ክተተን አስገባን። አሜን። ካንተና ከመንፈስ ቅዱስ ጋር አንድ አምላክ ሆኖ በሚነክሰውና በሚኖረው በልጅህ በጌታ በኢየሱስ ክርስቶስ ስም ጸልይ። አሜን። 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 እሺ፣ ጌታ ኢየሱስ ይባርክ። አማን። ፕሮግራማችንን ጨርሰናል እና ሁላችሁም ደህና ደሩ። ጌታ ኢየሱስ ይባርካችሁ። መልካም ሌሊት። አሜን። ኖርዝ አሜሪካ ላለን ማለት ነው። አዎ፣ ኖርዝ አሜሪካ ወዳለ ነው። ደህና ደሩ። በአውሮፓው ሳይድ ላይ ላላችሁ ደግሞ አነጋግታችኋል። በኢትዮጵያም ሳይድ ለምን ከብዙ ወታዎች ነው ይህንን መልእክት የምሰማውና እንደምን አደራችሁ ለነሱ እንደምን አደራችሁ እንላችኋለን። ጌታ ከእናንተ ጋር ነው። አሜን። ኮቪድን ያሻገረ አምላክ ገና ያወጣናል። አሜን። እግዚአብሔር ይመስገን። ጌታ ይባረክ። አሜን።